ቤተክርስቲያን ቁስሏን ነክተን አናልፍም ከዚህ በኋላ እስከዛሬ እኔም መለስ ብያይቻለሁ አገልግሎቴ ቤተክርስቲያን ቁስል ነካክተን ይተውን ብዙ አገልግሎቶች አሉ ትንሽ ያገልግሎት አገልግለን ነገር ግን መሰረታዊ ነገር እዛ ሰፈር ላይ ሙሉ ኦርቶዶክሳውያን ሆነዋል 100% ተቀበለው 20% ለመኑበት አካል ወይንም ለግለሰብ ሊሆን ይችላል ወይንም ለተቋም ይሰጣሉ 80% ወደ ራስ የማድረግ ነገሮች በጣም እየበዙ ይገኛሉ ቲክቶኩ መንደር ነው አራ ቀርበ ነው እንዳትፈሩ ያ ወደ ኋላ እንዳንመለስ ብሎ ነው እነሱ ሄድን እዚህ ጋ ነው እየተባለ እርቦሬ ገባል ትንሽዬ በነሄድ እንዳልኩ ወደ ኬንያ ድንበር እንጠጋለን ከሀገር ራሱ ወጣን ነበር አሁን ላይ በጎ ስራዎች በጣም ሰፍተዋል አንዳንዶቹም እንደ ቢዝነስም ያዩት ይገኛሉ ስራ ተመሮ ተመርቆ ስራ ሲያጣ ስልኩን አስተካክሎ ደሃን እየፈለጉ መቅረጽ የሆነች ደከም ያለች ቤተክርስቲያን እየፈለጉ መቅረጽ እዛያችን እያሳዩ እንደውም አንድ ሰሞን ላይ ሶሻል ሚዲያ ላይ ተጀምሮ ነበር 28 የሚባል ነገር ናል በሰምተው ከሆነ እኔ አሁን ያ አገልግሎት ቢመዘን ሚዛን ውስጥ የሚገባ አገልግሎት ነው ይያላስብ በቃ እንጻ ገነባንና የሰው ነፍሳት አሁን እኔ እየከፈልኩ ያለሁት ለቤተክርስቲያኔ የጊዜ አስራቴን እየሰጠው ነው ያለሁት የሚከፈሉ ዋጋዎች አንድም አገልግሎት አልጋባል የተገለገለ አገልግሎት የለም ያንን ሚዲያ ላይም እኔ ቲክቶክ ፔጅ ላይም ተናግሬ አላቀ እንዲገጥመኛል ብዬ እጅግ በጣም አስቸጋሪ ሁኔታዎች ይገጥሙናል ቤተክርስቲያን ንሳለም ካለ ለንክስ ነው እንሄደው መቀበሪያ እንኳን ይቸግረናል እኛ ለመቀበሪያ ብለን አይማውንታችን እየቀየርን ያለ ነው እኛ ያሰባሰብነው ገንዘቦች አንዳንድ ይላል ተፈልገለት አላማ ይውላል እዛ ለኛ መወሰን አንችል ማዘዝ አንችል እንደ አንድ ኦርቶዶክሳዊ ግን ከራሴ መከፍለው ዋጋዎች ይኖራሉ ለአራ ቀርበ ነው እንዳትፈሩ ያ ወደ ኋላ እንዳንመለስ ብሎ ነው እነሱ ሄድን እዚህ ጋ ነው እየተባለ እርቦሬ ገባል ትንሽዬ በነሄድ እንዳልኩ ወደ ኬንያ ድንበር እንጠጋለን ከሀገር ራሱ ወጣን ነበር አንዳንዴ ደግሞ እንደሚባለውም ላይሆን ይችላል እኔ ተንቀሳቀሼ ባዩባቸው ማካባቢዎች ላይ የሚባለውና ያለው ነገር ነባሪ ሁኔታ ተመሳሳይ ያሉባቸው ቦታዎች አጋጥሞኛል እንደዛው ደግሞ ያልጠበቅናቸው ቦታዎች ላይ ችግር አጋጥሞን ያቃሉ ብቻዬንም ሄድበት ጊዜ አለ ትራንስፖርት ለካሜራማን ይመቻል ካቃተኝ ብቻዬን አገልግሎት ወጥቼ መነኮሳት ጭምር የሚቀርጹብኝ ጊዜ አለ ቪዲዮም ይበላሽብኝ ጊዜ አለ ቀን ጨመር ነገ ዛሬ እንሄዳለን ብለን ከዛ ለምንድን ነው ማሄዱ ማሚል ጥያቄ መጣ ከዛ በግልጽ ነገር ናቸው ከዛ ትራንስፖርት ተለምኑ ተዋጥቶ የባስ ትኬት ተቆርጦልን ከጎንደር ተመለስን በሰዓቱ መንገድ ክፍት ነበር እንደ አንድ አገልጋይ ብዙ አገለገልኩ ለማለት ሳይሆን ቤተክርስቲያን እንዳስተማረችው ቤተክርስቲያን ደሙዝ በጅታለት እንዳስተማረችው አንድ ወጣት ቲክቶክ ፕላትፎርሙ ራሱ ቢጠፋ አልጸጸትም ቤተክርስቲያኔን በደንብ እንድትጠቀም አርጋታለሁ አጭር ጥያቄ ዳቆን አቤኔዘር ስንት ቋንቋ ይችላል? እስካሁን ባገለገልነው አካባቢዎች ብዙ ቦታ ላይ ለመሄድ ይችላል። ስንት ቋንቋ ይችላል? በመጀመሪያ መንከረ እግዚአ ወይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን እንደምን ሰነበታችሁ እንደምን ቆያችሁ? በቅድሚያ እንኳን ለእናታችን ለቅድስት ድንግል ማርያም ፍልሰታ ጾም በሰላምና በጤና አደረሳችሁ። ጾሙ የበረከት ጾም ይሁንልን። ዛሬም እንደ ቀደመው ሁሉ አንድ እንግዳ በዚህ በመንክር ሚዲያ ስቱዲዮ ይገኛል። ከእንግዳችን ጋር አጭር ቆይታ ይኖረናል። እናንተም አብራችሁን ቆዩ። ወንድሜ እንኳን ወደ መንክር ሚዲያ ስቱዲዮ በደህና መጣ። እሺ እንኳን ደህና ቆያችሁኝ። እስኪ ራስን አስተዋውቅ ምናልባት ለማያውቁ። እሺ በቅድሚያ ሁሉንም ኦርቶዶክሳውያን ለእናታችን ለቅድስት ድንግል ማርያም ከሰባቱ አዋጅ አጽማማት መካከል አንዱ ለሆነው ለጾመ ፍልሰታ በሰላም አደረሳችሁ ላለው ጾሙ በረከት እናገኝበት ያድርግልን። አንተ ማክበራኝ ስለጠራህ እዚህ ድረስ እጅግ በጣም ከልብ አመሰግናለሁ። ስሜ ዲያቆን አቤኔዘር ውብሸት ይባላል። አሁን ላይ የገጠር ቤተክርስቲያን አገልጋይ ነኝ። የተወለድኩት እዚሁ አዲስ አበባ ዘነበ ወርቅ ነው። ነገር ግን ሙሉ እድገቴ ክፍለ ሀገር ላይ ነው፣ ወንጂ ላይ ነው ያደግኩት። እዛ ማያቸው ነገሮች ክፍለ ሀገር እንደማደጌ
ወደዚህ አገልግሎት ንገባ አድርጎኛል። ታናሽ አገልጋይ ነኝ። ነገር ግን ብዙ ያገለገሉ ብዙ የሰሩ ሰዎች ያሉ ሶሻል ሚዲያውን አክሰስ ማድረግ ስለቻልን ያለቦታችን የተወሰነው ቅና ማግኘት ከቻሉት ሰዎች መካከለ አንዱ ነኝ። ግን ገና ጀማሪ ነኝ። ገና ብዙ ለማድረግ እግዚአብሔር ቢረዳኝ ብዙ ነገር አስባለሁ። በሕክምና ዘርፍ ለምሳሌ ለማስረዳት አሁን ለምሳሌ HIV ከመጣ አገራችን ውስጥ እጅግ በጣም ብዙ አመት ቆይቷል አይደለ? ስለዛ በሽታ መጥፎነት ብዙ ሰዎች አስተምረዋል። እንዲሁም በሌላ ሀገራት ያሉ ሰዎች በሽታው መድኃኒት ለማግኘት በጣም ብዙ ጊዜ ሰርተዋል። ነገር ግን አሁን ላይ አንድ ሰው ተነስቶ ያንን የበሽታው መድኃኒት ቢያገኝ የዛ ሁላ ሰዎች ልፋት ይረሳና የሚጠራው ያ ሰውዬ ብቻ ይሆናል። እኔም የዛን ያክል ሆንኩ ይመስለኛል። ስራዬ ትንሽ ሆኖ ነገር ግን ሶሻል ሚዲያው ላይ ትንሽ ጎላ ብለን የታየን ነው። እግዚአብሔር ያን ነገር ለመልካም ያድርገው። ነገር ግን እንደዛ መሆን የለበትም ብዬ ማስብ ታናሽ አገልጋይ ነኝ። መልካም። እስቲ አንተም እንደጠቀስክልን ያው አዲስ አበባ ተወልደ ክፍለ ሀገር አዳማ ወንጂ አካባቢ ነው ያደግከው እና ወንጂ ደግሞ ያው የገጠር ከተማ የሚባል ቦታ ነው። ቲክቶክ እንደጀመርክ ምናልባት ሶሻል ሚዲያውን በተለያየ አጋጣሚዎች ተጀምረ ሊሆን ይችላል እና ብዙ ሰዎች ግን ቲክቶክን የጀመሩበት አጋጣሚ ሁሉም የየራሱ አጋጣሚ ይኖረዋል እና እስኪ ቲክቶክ እንደጀመርክ። ቤተክርስቲያን ብዙ ነገር አድርጋልኛለች እዚህ ጋር ለመቆሜ። እስከነ ብዙ ነገራችን ቤተክርስቲያን ተሸክማ እዚህ ጋር አድርሳናለች። የልጅነት እቅዴ ቤተክርስቲያንን ማገልገል ነው። ከቤተክርስቲያን ፔሮል ወጥቶ ቤተክርስቲያን ማገልገል ነበር የልጅነት እቅዴ። ነገር ግን እግዚአብሔር በዚህ ፍጥነት ጸሎቴን ሰምቶ በዚህ ደረጃ አገለግላለሁ ብዬ አንድም ቀንም አስቤ አላቅም። ቲክቶክ የጀመርኩበት አጋጣሚ ኖርማል አገልግሎቶችን ማህሌት በምንቆምበት ሰዓት ወረቦችን ቀርጬ እለቅ ነበረ እና አንዳንድ ዝማሪዎችን ዘምር ነበረ ቲክቶክ ላይ። ከዛ በኋላ ግን ጥቂት ተከታዮች መምጣት ጀመሩ። እነኛ ጥቂት ተከታዮች ሲመጡ በሰዓቱ እኔ ትምህርቴን እየተማርኩ ነበረ ወንጂ አቦ ቤተክርስቲያን፣ እዛ ደሞዝተኛ ነበርኩ። ከዛ ወጥቼ ከፔሮል ወጥቼ አሳደገችኝ ቤተክርስቲያን ማገልገል እጅግ በጣም የልጅነት እቅዴ ነበረ። በኢንፎርሜሽን ቴክኖሎጂ የመጀመሪያ ዲግሪን እንደተመረኩ ወዲያውኑ ከቤተክርስቲያን ፔሮል ወጥቼ በሲስተም አድሚንነት ተቀጥሬ ነበረ። ነገር ግን ስራው ከቤተክርስቲያን ሙሉ ለሙሉ አራቀኝ ማለት ይቻላል። በፊት ብዙ ጊዜ ቤተክርስቲያን አገለግላለሁ። ስራው ሲበዛ ደግሞ ከቤተክርስቲያን ጋር እንደማንኛውም ከክህነት አገልግሎት እንደ ምዕመን ተሳልሞ ወደ መመለስ ደረጃ ደረሰ አገልግሎቴ። ወጥቼ ገጠር አገለግላለሁ ያልኩትም በዛኑ ደረጃ ሊሄድልኝ አልቻለም ነበረ እና ከጓደኞቼ ጋር ተመካክረን እጅግ በጣም ጥቂት ተከታይ ነበረ የነበረኝ። ገጠር ቤተክርስቲያን ከደሞዛችን ለማድረግ አስራታችን እናወጣለን። ነገር ግን ያን ያክል በቂ ነገር አይደለም፣ እንዲህ መፍትሄ የሚያመጣ ነገር አይደለም። እዛው ተመካከርና ቲክቶክ ላይ እጅግ በጣም ትንሽ ተከታይ ነበረ፣ ለምን ገጠር ቤተክርስቲያን እዛ ወንጂ ያሉትን አብዛኞቹ የተዘጉ ቤተክርስቲያኖች ነበሩ ለምን አናስገለግልም ብለን አንድ ቤተክርስቲያን ቀርጸን ለቀቅን። ከዛ እግዚአብሔር ይመስገን ምላሹ እጅግ በጣም ፈጣን ነበረ። ያን ቤተክርስቲያን ልናስገለግለው ቻልን። በጥቂት የተጀመረ አገልግሎት አሁን እግዚአብሔር ይመስገን ሰፍቶ እዚህ ጋር ሊደርስ ችሏል። ወደ አገልግሎት የገባውበት መንገድ ይሄ ነው እና በዚህ አጋጣሚ አገልግሎት እኔ አሁን ብቁ አገልጋይ ነኝ ብዬ አላስብም። አገልግሎት ሂደት ነው። አንድ ሕፃን ልጅ ከእናቱ ማህፀን ከወጣ በኋላ ሙሉ ሰው የሚያስብሉ አካላቶችን ይይዛል አይደለ? ነገር ግን የሰው ልጅ ያለውን ጥንካሬ በውስጡ አይኖረው ሙሉ አካል ይዞ፣ በሂደት ነው። ለምሳሌ ወንድ ልጅ ከተወለደ አባትነት፣ ቆሞ መራመድ የሚሉትን ነገሮች በረጅም ጊዜ ውስጥ ነው ሊያመጣ የሚችለው። ሴት ልጅም ከሆነች እንደዛው በሂደት ውስጥ ነው የሚመጣው እና መንፈሳዊ አገልግሎትም እንደዛ ነው ብዬ አስባለሁ። በአንዴ መቶ የሚደረግ ነገር የለም። በሂደት ውስጥ ወደ መጠንከር እኔም በአገልግሎት ያየሁት ነገር ስላለ ነው። ትላንት በማየው አንግል ቤተክርስቲያን አገልግሎት አሁን ላይ አላይም። እንደ ራሴም ደካማ ጎን የምላቸው ነገሮች አሉ። በሂደት ውስጥ አገልግሎቱ ያለበትን ሁኔታ ማገናዘብ ማሰላሰል ጀምሬያለሁ ብዬ አስባለሁ አሁን ላይ። ነገር ግን ለአገልግሎት ብቁ ነኝ ብዬ አላስብም እና በአገልግሎታችን እጅግ በጣም ብዙ ሰዎች ሊመለሱ ይችላሉ። እንዲሁም ሌላም የቤተክርስቲያን አገልጋይ እንዲረዳ የምፈልገው አንድ የቤተክርስቲያን አገልጋይ
በመለሰው በሰበከው ልክ አይደለም መለካት ያለበት እስቲ ሚሰብከው ነገር ኑሯል የሚባለው ነገር ማየት አለበት። ቅዱስ ጴጥሮስ ለገላትያ ሰዎች በላከው መልእክቱ ላይ ነፍስ ስጋን ስጋ ነፍስን እንደምትቃወም በግልጽ አስቀምጦልናል። እና መጀመሪያ ከሁሉም በፊት የሚቀርመው ራስን ማሸነፍ ነው፣ ራስን ማትረፍ ነው ሰውን ከማትረፍ በፊት። እና እግዚአብሔር እኔም ለዚያ አድለኝ ብዬ አስባለሁ። ስለዚህ በጎ አድራጎት ስራው የተጀመረው በሆነች አጋጣሚ ለአንድ ገጠር ቤተክርስቲያን ላይ ቀርጻችሁ ለቀቃችሁ ባልጠበቃችሁት መንገድ ሰው ርብርብ አደረገ። ከዛ ቀጥሎ የት ነበር በጎ አድራጎት ወይንም ደግሞ ቤተክርስቲያን የማሰራቱን? አዎ ሚኪ፣ ምን መሰለህ፣ አገልግሎት የተጀመረው ፕላትፎርሙ ተቀየረ እንጂ የልጅነትም እቅዴ ነበረ። ማገልገል ፈልጋለሁ። ቤተክርስቲያን ደሞዝ እየከፈለችኝ ነው ትምህርት እንድማር ያደረገችኝ። ያንን ቤተክርስቲያን አገለገልን። እኔ ምን ብዬ አስባለሁ፣ ሰው የሌለው ነገር ወደ ራሱ ሊመጣ አይችልም በፍጹም። ያለው ያሰበው ከእግዚአብሔር ጋር የተማከረው ነገር ነው ወደሱ የሚመጣለት። ያንን አገልግሎት አገለገልን። ከዛ በኋላ እዛው አካባቢ ላይም የምታውቀው ከሆነ ባቲቦር አቦ የሚባለው ቤተክርስቲያን ነበረ። እዛም በልጅነት እየሄድን እናገለግላለን፣ እንቀድስ ነበረ። እዛም ጠሩንና እኛም እኮ ቤተክርስቲያናችን እንደዚህ አይነት ችግር አለበት፣ የእኛም ቤተክርስቲያን ብታገለግሉልን የሚል ጥያቄ ቀረበልን። ከዛ በኋላ አንድ ወር ጠበቅንና ደግሞ ሰውንም ላለማስጨነቅ ያንንም ወደ ህብረተሰቡ አደረስን። በሰዓቱ የተከታይ ቁጥርም እጅግ በጣም ትንሽዬ ስለሆነ መቅረፍ የቻልነው የንዋየ ቅድሳት ችግር፣ የካህናት ደሞዝ ችግር በሰዓቱ መቅረፍ ችለናል። ከዛ በኋላ እግዚአብሔር ረድቶን ወደ ምዕራብ ሸዋ ነበር አገልግሎት የወሰደን። 114 ዓመት ወደ አስቆጠረው ወደ ጊንጪ ላይ ያለ ቤተክርስቲያን ነበረ፣ ጋሪ አቡነ ተክለ ሃይማኖት የሚባል ቤተክርስቲያን እና እዛ ሄድን። እዛም እግዚአብሔር ረድቶን በጣም በጥቂት ጊዜያት ውስጥ መጀመሪያ ልብሰ ተክህኖ ነበር የምንሰጠው በሁለት አገልግሎት ውስጥ። ከዛ በኋላ ግን ያ ነገር ቀርቶ ቤተክርስቲያን ወደ ማቋቋም ወደ ማደስ ካህናቶችን ቀጥረን እዛ ቤተክርስቲያን ላይ እኛ በሄድን ሰዓት ሁለት ካህን አንድ ዲያቆን ነበረ። ሌላው የቀረው ደግሞ በአበል እየተከፈለ በወር አንዴ ነበር የሚቀደሰው። ያ ነገሮችን ወደ ማስተካከል ደረጃ እግዚአብሔር በአንዴ እዛ ጋ መጣን። ይሄ ነገር ከዛም በፊት እያየው ነበረ፣ አጋጣሚ ጉዳይ ነው ብዬም በተወሰነ ደረጃ አስብ ነበረ። ነገር ግን እንደዛ እንዳልሆነ በተደጋጋሚ ገባኝ። ከዛም በኋላ ባሉ አገልግሎቶች ላይ እጅግ በጣም ብዙ ነፍሳት የተረፉበትን አገልግሎቶች ማገልገል ችለናል። እስካሁን እጅግ በጣም ብዙ ቤተክርስቲያን ማገልገል ችለናል። በዚህ ውስጥ እየተጠናከረ አገልግሎቱ መጣ። በሰዓቱ እንደውም የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ናትናኤልን አግኝተን ነበረ። እሳቸውም ሰፊ ሰዓት ወስደው አሁን ድረስ ላለው አገልግሎት አንድ ቀን የተገናኘ ነው ከእሳቸው ጋር። ነገር ግን መሰረት ጥሎልኛል ብዬ አስባለሁ። በሰዓቱ የመከሩ ምክር እጅግ በጣም ትልቅ ነው። እሳቸው በሰዓቱ ያሉኝ እንደውም ለምሳሌ እሳቸው ሀገረ ስብከት ውስጥ ብዙ ቤተክርስቲያናቶች አሉ፣ ቀን በቀን እንኳን ቢካሄድ በአመት ውስጥ ሊያዳረሱት የማይችሉ ነገር ግን እንዲህ በጎ ፈቃደኛ አገልጋይ ከመጣ እነሱም ደስተኛ እንደሚሆኑ እንደሚረዱ እንደሚያግዙን ቃል ገብተውልን ነበር በሰዓቱ። ያ ነገር ለእኔ ገና እንደ ጀማሪ አገልጋይ ታናሽነታችን አይተው ሳይንቁ አክብሮ እንደዛ ማለታቸው ለአገልግሎታችን ረጅም ርቀት እንድንሄድ ትልቅ ባይሆንም ዛሬን እንድናይ አድርጎናል ብዬ አስባለሁ። መልካም። እስኪ እንደው እስከዛሬ ከይህን አገልግሎት በተለይ ገጠራማ ቤተክርስቲያን የተቸገሩትን ወቅታዊ ችግሮች ይኖራሉ፣ በዘለቄታነት የሚፈልጉ ችግሮች ይኖራሉ፣ አጠቃላይ ደግሞ ቤተክርስቲያን የሌለባቸው ቦታዎችም ይኖራሉ እና ይህን አገልግሎት ከጀመራችሁ ጀምሮ በእናንተ ሶሻል ሚዲያው ላይ በማስተባበር ጥንቅቅ አድርጋችሁ አስጀምራችሁ አስጨርሳችሁ ለአገልግሎት ያበቃችሁት ቤተክርስቲያን ምን ያህል ይሆናል? እንዲሁም ደግሞ በተጨማሪ እንደዚሁ በጊዜያዊ ችግር ቤተክርስቲያኑ ኖሮ ልብሰ ተክህኖ በማጣት ጽዋፍ፣ ሻማ ምናምን በማጣት ያገለግላችሁትም ይኖራሉ፣ በማደስም አጠቃላይ ግን እንደ ቤተክርስቲያን ገጠራማ ቦታ ርቀት እየሄዳችሁ ነው የምታገለግሉትና አጠቃላይ የተሰሩ ቤተክርስቲያናት ስንት ናቸው? በመንገድ ላይ ያሉ ስንት ናቸው? እሺ፣ አገልግሎት ከጀመርን በቁጥር ይሄን ያክል ብሎ መግለጹ እጅግ በጣም ከባድ ነው። አብዛኛው የኢትዮጵያ ክፍል ከኔ ከቲክቶክ ቤተሰቦች ጋር ሆኜ ለማዳረስ በተቻለኝ አቅም ጥረት አድርጌያለሁ።
እስከ ዛሬ በቁጥር ከተባለ እኔ አገልግሎቱን በሁለት ከፍለዋለሁ። እንዲሁ ሄደን አይተናቸው የተወሰነ ነገር አድርገንላቸው አሁን ለምሳሌ አሁን ዶም ጾም ነው ከዚህ በዚህም ጾም አሁን አገልግሎታለን ያዋጅ አጽዋማት ሲሆኑ ከተማ ላይ አላሳልፍም የቲክቶክ ቤተሰቦችን በማስተባበር ለቤተ ክርስቲያን አብይ ጾም ከሆነ ለሁለት ወር የሚያስችል ደሞዝ በመቻል ሁለት ወር የሚገለገሉበትን ነው የቅድሳቶች በመቻል እናስቀድሳቸው ቦታዎች እጅግ በጣም ብዙ ናቸው። ለምሳሌ በዚህ ፍልሰታ እንኳን የያዝናቸው ቤተ ክርስቲያኖች እስከ 10 ቤተ ክርስቲያን እናስቀድሳለን በአሁኑ በዚህ 15 ቀን ውስጥ ብቻ። ያንን ለማድረግ ዝግጅታችን ጨርሰን ከዚህ በኋላውን አገልግሎት ምን ሰጥ ይሆናል የዞርን አብረም ሱባኤ መያዝ አልችልም አሁን ላይ ሱባኤ መያዝ አልችልም ሁሉም ጋር መድረስ ስላለብን አሁን ባሉ ቤተ ክርስቲያኖች ላይ ዞረን 10 ቤተ ክርስቲያን እናስቀድሳለን። እስከዛሬ ግን በቁጥር ደረጃ ከተባለ ቢያንስ ከ80 እስከ 100 አካባቢ ቤተ ክርስቲያኖችን በጊዜያዊነትና በቋሚነት አስገልግለናል። ለምሳሌ ተሰርቶ ካለቁት መካከል ካልከኝ ጥያቄዎች መካከል ቅርብ ጊዜ ወላይታ ላይ እንደውም ያለፈው ሳምንት ያስመረቅነው ቤተ ክርስቲያን ነበር። እና እኔ በአገልግሎት ምን አስባለሁ እኛ የቻልነውን አድርገን ማለፍ እንጂ መጠቋቆም የእንትና ድክመት ነው ማለት የለብንም ብዬ አስባለሁ። እኔ ስልጣነ ክህነት ሲሰጠኝ እንዳገለግል ነው አይደለ እንጂ ወደ ላይኛው ቤት ስንሄድ ምን ተጠየቀው በሰጠኝ ስልጣነ ክህነት እንጂ እንደ ቤተ ክህነት እናድርጋል ተብዬ አይደለም። እና ባለኝ አቅም በሙሉ የራሴን የድርሼን ተወጥቼ ማለፍ ነው የምፈልገው። እና ያለፈው አመት በዚህ ሰዓት ነበር ወደ ወላይታ ሄደን ነበር እንዲው ነው የቅድሳቶችን ይዘን 4-5 ቤተክርስቲያን እናስቀድሳለን ብለን ይዘን በሄድንበት አጋጣሚ ነው ይሄን ነገር የተመለከትነው። እኔ በሰዓቱ ሲሄድ ቤተክርስቲያን ላይ ብዙ ችግሮችን እናያለን። እዛ በጣም አንድ ያስደነገጠኝ ነገር አጋጠመን። የሩፋኤል ቤተክርስቲያን ነው ቤተልሔም ይለው ይሄ ከስርዓተ ቤተክርስቲያን አንጻር ራሱ እጅግ በጣም አስቸጋሪ ነው። ክርስቶስ ቤተልሔም ነው ተወልዶ ቀራንዮ ላይ ተሰቀለው የክርስቲያን ስርዓትንም ሚነካ ነው እና ቤተ መቅደስ ቤተልሔምም ነው ቤተ መቅደስም ነው። እና ይሄ ደግሞ ከኛ ከቤተ ክርስቲያናችን ስርዓት ጋር ስለሚጻረር ቲክቶክ ላይ ማቃቸውን ሰዎች አናገርኩና እኛ እንግዲህ ለትንሹ ነገር ነው ይሄር ነው ነው የቅድሳት ሰጠን ለማስከፈት 15 ቀን እንዲቀደስ ለማድረግ ነበር ይሄር ነው። ከዛ በኋላ ግን የሆነው ነገር እጅግ በጣም አስገራሚ ነው። ያንን አደረግን በአጋጣሚ ሄጅ ካየዋቸው መካከል ቤተልሔም ያለው የክርስቲያን አጋጠመኝ። ያንን ለማሰራት የቲክቶክ ፋሚሊዎችን አናገርኩ። ሳምንት አልፈጀብንም ስናሰራውኛ ለነሱ ግን እጅግ በጣም ብዙ ጊዜ ችግር ነበር። እና እዛ ጋር ባለመጠቋቋማችን ያቺን ቤተልሔም ስናሰራ ያካባቢው ሰው ደግሞ መንደሯ ትንሽዬ ስለሆነች ተሰማ ከአዲስ አበባ ሰዎች መጥተው እንደዚህ ቤተልሔም አሰርተዋል እና ለምን እናንተም ችግራችሁን መጣችሁ አትነግሯቸውም ተብለው አንድ ተወካይ ላኩብን። ከዛው ሳንወጣ ሰው ላኩብን። በሰዓቱ ቁጭ ብለን አወራን ከመውጣታችን በፊት ከአንድ ቀን በፊት እኛ እምነታችንን እንወዳለን ለሃይማኖታችን ትልቅ ክብር አለን እስከዛሬም በሃይማኖታችን ጸንተን ቆይተናል ከማህበራዊ ህይወት ግን እጅግ በጣም ተጽኖ እየመጣብን ነው። ለምሳሌ እነሱ በአቅራቢያቸው እጅግ በጣም አረጋውያን ናቸው እስከ በጣም ብዙ ኪሎ ሜትር 5-10 ኪሎ ሜትር ርቀት ላይ ነው ቤተክርስቲያን የሚገኘው። ትራንስፖርት የገጠር አካባቢ ስለሆነ እንደልብ የለም በእግር ነው የሚሄዱት። ቤተክርስቲያን እንሳለም ካለ ለንክስ ነው የምንሄደው መቀበሪያ እንኳን ይቸግረናል። እኛ ለመቀበሪያ ብለን ሃይማኖታችን እየቀየርን ያለ ነው። እና እኛ መሬት አለን ጉል እንጨት አለን እሱን እንስጣችሁ ቤተክርስቲያን ትንሽ ይሰሩልን የሚል ጥያቄ ከህብረተሰቡ መጣልን። እኔ በአገልግሎት እግዚአብሔርን በጣም ነው ማምነው እና በጣም ባየሁት ነገር ስላዘንኩ ቤተክርስቲያንም ህጋዊ መዋቅር አላት እነሱ እንደዛ ስላሉን ብቻ እጄ መስራት አልችልም አገረ ስብከቱ እንዲያብቅልን እኛም ለመስራት ፍላጎት እንዳለን እንዲደረግልን ጠየቅን። የወላይታ ሀገረ ስብከት በዚህ አጋጣሚ እጅግ በጣም ነው አመሰግነው ወዲያው ነበር ፍቃድ የላከልን ቤተክርስቲያኑ እንድናሰራ በስሜ አድርጎ ለኔ ቲክቶክ ቤተሰቦች እዛ አካባቢ ላይ 3 ቤተክርስቲያን እንድንሰራ ፍቃድ ተሰጠን። እንግዲህ አቺ ትንሽ ዋድክመት ነች እንግዲህ ለኛ ትልቅ በረከት ይዛልን የመጣችው ያ ነገር ከመጣ በኋላ መሬቱን ተቀበልን። ጥምቀት እንደዚሁ በአላትም ሲሆን ገጠር ላይ ነው እናሳልፈው ጥምቀት አብረናቸው አከበርን። ከ30 አመት በኋላ እዛው አካባቢ ላይ ወላይታ ላይ ተከብሮበት ማያቅ ቤተክርስቲያን ኪዳነ ምሕረት ቤተክርስቲያን ነበር እዛ አከበርን ሄደን ጎበኘናቸው። ያንን ችግር ለህብረተሰቡ አስተላለፍን። እግዚአብሔር ይመስገን በ3 ወር ውስጥ ቤተክርስቲያን ሰርተን
ማስመረቅ ችለናል። በዛ ውስጥ እጅግ በጣም ብዙ ነፍሳቶች መመለስ ችለዋል እና ይሄ አንዱ ቤተክርስቲያናችን ነው ካስመረቅናቸው ውስጥ። በዚህ አመት ካሰራናቸው ቤተክርስቲያኖች ውስጥ በዚህ አመት እያሰራን ያለነው ቦታዎቹንም መጥቀስ ይችላልው። ለምሳሌ ወላይታ ላይ አሁንም እዛው አካባቢ ላይ 3 ቤተክርስቲያን እያሰራን ነው ካስመረቅነው ቤተክርስቲያን ውጪ። 3 ቤተክርስቲያን ሁምቦ ወረዳ ላይ እየሰራን ነው። ጊዶሌ ላይ ወደ 40 ምንጭ፣ 40 ምንጭን አልፎ ጊዶሌ ላይ የአማኑኤልን ቤተክርስቲያን እያሰራን ነው። በዚህ አጋጣሚ ስለሱም አገልግሎት ባነሳ እጅግ በጣም ደስ ይለኛል። ከቤተክርስቲያናችን ስርዓት አንጻር እሱም እጅግ በጣም ስለሚጻረር ነው። ቤተክርስቲያን ተብሎ ሙሉ ለሙሉ አዳራሽ አገልግሎት ነበረ። ለአንድ ለሁለት ዓመት አይደለም ለ30 ዓመት ነው ይሄ አገልግሎት ሲደረግ የነበረው። በሰዓቱ ጥምቀት ሲሄድ መጀመሪያ እነሱ ጋር ወደ 40 ምንጭ አልፌ እነሱ ጋር ላከብር ነበር የሄድኩት። ንዋየ ቅድሳት ይዤ ተሸክመን አገልጋይ ይዘን ሄድን። ነገር ግን ቦታው ላይ ያለ ካህን ያለ ሰንበት ተማሪ ነው አገልግሎት የሚሰጠው። እንዲሁ በዘልማድ ነው የሚያገለግሉት። አንድ አዳራሽ ሰርተዋል። ቤተክርስቲያን ስርዓት ሚስጥራቶች አይፈጸሙበትም ያ ቦታ ላይ። እኔ አንድ ቤተክርስቲያን ብቻ አንድ እነሱ የሚጠሩት ሰንበት ትምህርት ቤት ብለው ነው፣ ቤተክርስቲያን ሳይሆን ሰንበት ትምህርት ቤት ነው። እና አንድ አይደለም እጅግ በጣም እንደዛ አዳራሾች አሉ እዛ አካባቢ ላይ። ይህን አይቶ ማለፍ እጅግ በጣም ከባድ ነው ከቤተክርስቲያናችን ስርዓትም አንጻር። ያንንም ወደ ህብረተሰቡ አደረስን። በዚህ አጋጣሚ ቴሌግራም ላይ ቻናል አለን። በየወሩ 200 መዋጮ የሚደረግበት ቻናል አለን። እዛ ላይ ለቀቅ ነው ይህንን ቤተክርስቲያን። በጣም ጥቂት ቀናቶች ነው የፈጁብን ይህንንም ለመስራት እና እነሱ ላይም እጅግ በጣም ብዙ ተጽዕኖዎች ነበሩባቸው። ያንንም ቤተክርስቲያን ጊዶሌ ላይ አማኑኤል ቤተክርስቲያን እግዚአብሔር ከፈቀደልን ቀጣይ ዓመት የምናስመርቅ ይሆናል። ጊዶሌ ላይ እሱን እናሰራለን። ወደ አንኮበር ደግሞ የዮሐንስ ቤተክርስቲያን እናሰራለን። እሱም እንደዚሁ በመጋዘን ውስጥ ነው ያለው፣ ኮንቲነር ውስጥ ከላይ ጉልላት ሰቅለው ነው የሚያገለግሉበት ዮሐንስ አንኮበር ላይ ያለው ቤተክርስቲያን። እሱንም በአቅማችን እየሰራን ነው ያለ ነው። ወደ ሀመርም አገልግሎቶች አሉን። አንድ ቦታ ላይ አብነት ትምህርት ቤት አዳራሽን እየገነባን ነው። እጅግ በጣም ትልቅ አዳራሽ ነው፣ እግዚአብሔር ከፈቀደልን እሱንም ቀጣይ ዓመት ላይ ለመጨረስ እቅድ አለን። እንደዚሁ ሀመር ላይ ሻንቆ ጊዮርጊስ ለሚባል ቤተክርስቲያን ሁሌ በሶሻል ሚዲያ መጥቶ ቤተክርስቲያን በራሷ እንድትቆም፣ ለምሳሌ አንድ ቤተክርስቲያን ሲተከል ብዙ ሰው ማያውቀው ስለሆነ ነው በዚህ አጋጣሚ ጠቅሼው ልለፍ፣ የዛ ቤተክርስቲያን ኃላፊነት የዛ አጥቢያ ምእመናን ነው። አስራታቸውን አውጥተው ቤተክርስቲያን የማስተዳደር ከቤተክርስቲያንም ደግሞ መገልገል የነሱ ግዴታ ነው፣ የምእመናኑ ኃላፊነት ነው። እና በዚህ አገልግሎት ላይም ያረግነው በሁሉም አገልግሎት ላይ የምናረገው ወንጌልን ሰብከን ሰው ከተረዳ በኋላ ነው ይህንን ሊያደርግ የሚችለው፣ አስራቱን አስራት በኩራት ቀዳሚያት ሊያወጣ የሚችለው። መጀመሪያኛ ግን ለዛ ህብረተሰብ የዘጋውን ቤተክርስቲያን ከፍተን ቤተክርስቲያኑን ራሱ ወደፊት እንዲያስተዳድር የአቅማችንን ማድረግ አለብን፣ ኖረን ሰብከን ማሳየት አለብን በህይወት ማለት እና ያንን ማድረግ ስላለብን ሁሌ ሶሻል ሚዲያ ላይ ማስቸገርም እጅግ በጣም ከባድ ነው። እና በዚህ አጋጣሚ ክፍተቶችም ከበፊት አገልግሎቶች የሚያየዋቸው ስላሉ ለቤተክርስቲያን አሁን ላይ የምናደርገው ንዋየ ቅድሳት ሰጥተን ብቻ አይደለም ዞር የምንለው፣ ራስ አገዝ ነገር እንተክላለን። ከሶሻል ሚዲያ ልመና ወጥተው ራሳቸው ችለውን የሚቆሙበትን ለሌላ ቤተክርስቲያን ማጥቢያቸው ላይ ላሉ ገጠር ቤተክርስቲያኖችም እንዲተርፉ እናደርጋቸዋለን። እዛም ያደረግነው በተመሳሳይ ይሄንን ነው። ላይቭ ላይ ገብተን ብዙ ሰዎች አግዘውን አሁን መሬት ወደ መግዛት ደርሰናል። ከተማ ውስጥ እግዚአብሔር ካለ መሬቱ ከተገዛ እዛ ላይ የሚከራዩ ቤቶችን ሰርተን ለካህናት ደሞዝ እንዲችል እያደረግነው ነው። አምቦ ላይም እንደዚሁ የጊዮርጊስ ቤተክርስቲያን ላይ ጸበልተኛ እጅግ በጣም ገቢረ ተአምራቱ የበዛ ቦታ ነው ቦታው። ነገር ግን ከአዲስ አበባ ጸበልተኞች ይሄዳሉ፣ መቀመጥ አይችሉም። እዛ ማረፊያ ቦታ የለም። እጅግ በአማረ ሁኔታ እዛም አዳራሽ ሰርተንላቸው ጨርሰናል። የጸበል ቤት አዳራሽ በአገልግሎት ደግሞ ጊዜያዊ ነገር ካረግንላቸው፣ በዚህ አጋጣሚ ጎንደር ላይም ለአንድ ገዳም ከልመና ወጥተው ራሳቸው የሚችሉበትን ወፍጮ ቤት፣ የሚከራይ ሱቅ፣ የሽመና ቦታዎችን ከተማ ላይ 3 ቦታ ላይ ገዝተን ወደ ልማት እንዲገቡ አድርገናል። ይሄ ከብዙ በጣም በጥቂቱ ነው። በጊዜያዊነት ደግሞ እንደዚሁ ለአጽዋማት እያመጣ የምናስቀድሳቸው ቤተክርስቲያኖች እጅግ በጣም ብዙ ናቸው፣ ቅድም በቁጥር ገልጫለሁ። ከዚህ በተጨማሪም ለአንድ ሰው ቲክቶክ ላይ ላሉ ቤተሰቦቼ እንዲሁም በአካል ለሚያውቁኝ ጓደኞቼ የምናደርገው የወር አስራታቸውን ገጠር ቤተክርስቲያን ላይ
ትንሽ ነው። በትንሽ ደሞዝ ብዙ ቤተክርስቲያን እናስገለግላለን። ለምሳሌ አሁን ከተማ ላይ ትልቅ ትንሽ ልትሆን ትችላለች። በ15000 ብር አንድ ቤተክርስቲያን ወር እናስቀድሳለን ለካህናት ደሞዝ ሰጥተን ማለት እና እንደዛ እያደረግን ለቲክቶክ ቤተሰቦቻችን ለአንድ ሰው አንድ ቤተክርስቲያን በኃላፊነት እንሰጣለን። ይሄንን ስናደርግ ወረዳው አውቆ ቤተ ክህነቱ አውቆ በኃላፊነት ይቀበለናል። ወር በመጣ ቁጥር ደሞዙን እየላከ ደሞዛይ ካህናት ደሞዛቸውን እየላከ ለካህናት እየተከፈለ ቤተክርስቲያኑ እንዲከፈት አድርገናል። በዛ ውስጥ ቤተክርስቲያኑ በመከፈቱ ስብከተ ወንጌል በመቅጠራችን እጅግ በጣም ብዙ ነፍሳቶች መጠመቅ ችለዋል። አብዛኛውን ጊዜ የኛ አገልግሎት የሚለካው ከሌላ አንጻር ነው። ከተመለሰ ሰው ልክ አይደለም። አገልግሎት መለካት ያለበት በተመለሱ ነፍሳት ቁጥር ነው ብዬ ማምናለሁ። እና በሱ ብቻ ሳይሆንም እነኛ የተመለሱ ኦርቶዶክሳውያን ቋሚ ናቸው ወይ፣ እዛ እምነት ላይ ጸንተው እንዲቀጥሉ ምን ተደርጎላቸዋል የሚለው ነገር ላይ አገልግሎት መለካት አለበት ብዬ አምናለሁ። በዚህም አገልግሎት አሁን ለምሳሌ አሁን እንኳን ካስመረቅ ነው ቤተክርስቲያን ጋር ወደ 22 አባወራ ተጠምቀዋል። ቤተክርስቲያኑ ተጠምቀው ወደ ቤተክርስቲያናችን ተመልሰዋል። እንደዚሁም ፍላጎት እያላቸው ነገር ግን አቅራቢያቸው ላይ ያለ ቤተክርስቲያን በመዘጋቱ እንዲሁም ባለመኖሩ የወጡ ሰዎችን መመለስ ችለናል። ያ ሲሆን ደግሞ ለጊዜያዊ መሆን የለበትም። ለጊዜያዊ ሞቅታ ተብሎ መሆን ስለሌለበት በቻልነው አቅም እንደዛም ሆኖ ያው አገልግሎቱን ለማስታገስ ብለን ነው። ለግለ ሰው ልጅ ተሰባሪ ነው በእርግጥ አውቃለሁ። እስካሉ ሰዓት ግን እናስተምራለን። በቻልነው አቅም ቤተክርስቲያንን በዚህ ደረጃ እያገለገልን ያለ ነው። መልካም። እንደዚህ አይነት ስራዎች የሚሰሩት ያው አንድ ቦታ አይደለም እንዳልከኝ፣ የተለያየ ኢትዮጵያ ውስጥ ባሉ በአራቱ ማዕዘን ነው እና የቤተክርስቲያን ችግር ሁሉም ጋር አለ። እርግጠኛ ነኝ አሁንም ብዙ ጥያቄዎች እጅ ላይ ይኖራሉ ብዬ አስባለሁ። በዛው ልክ ደግሞ ብዙ ቦታ ስራዎች ተጀምረዋል፣ አንዳንዶቹም አልቀዋል እና እንኳንስ እንደዚህ በብዛት የሚሰሩ ስራዎች ቀርቶ አንድ ቤተክርስቲያን ላይ እንኳን አንድ ጉዳይ ለመፈጸም የኛ የአስተዳደር ችግር ከባድ ነው። ልስራ እንኳን ብለህ ለማሰራት አንዳንዶች ስልጣናቸውን ለማሳየት ሲፈልጉ ፍቃድ የማይሰጡበት አጋጣሚ ሊኖር ይችላል። ያለ አገረ ስብከቱ ፍቃድ፣ ያለ ወረዳ ቤተ ክህነቱ ፍቃድ፣ ያለ ደብሩ ምናምን እንደዚህ የሚባል ነገር አሉ። በጎ ስራ በጎ ነገር እንኳን እየሰራ ያለኛ ፍቃድ ያለኛ ምናምን የሚባሉ ፈተናዎች አሉ እና እነኛ ፈተናዎች እንዴት ነው ሁሉ ነገር አልጋ ባልጋ ነበረ? እንደምትፈልጉት እንደምትጠይቁት ይሳካላችሁ ነበረ? በትክክል እኔ በአገልግሎት ምን ብያምናለሁ መሰለ ሚኪ፣ እኛ አሁን እኔ እየከፈልኩ ያለሁት ለቤተ ክርስቲያኔ የጊዜ አስራቴን ነው። የጊዜ አስራቴን እየሰጠው ነው ያለሁት። የሚከፈሉ ዋጋዎች አንድም አገልግሎት አልጋ ባልጋ የተገለገለ አገልግሎት የለም። ያንን ሚዲያ ላይም እኔ ቲክቶክ ፔጅ ላይም ተናግሬ አላቅም። እንዲህ እንዲገጥመኛል ብዬ እጅግ በጣም አስቸጋሪ ሁኔታዎች ይገጥሙናል። አብዛኛውን እንደውም ለቤተ ክርስቲያን እኛ ፕሮግራም ስንሰራ ሶሻል ሚዲያም ላይ ካየ ቀጥታ ቤተ ክርስቲያኖቹ ጋር ነው ገንዘብም ሰውም ኮሚኒኬት እንድናደርግ የምናደርገው። በዛ ውስጥ ቻሌንጆች እጅግ በጣም ብዙ ቻሌንጆች አሉ። እግዚአብሔር እያስቀደመን ነው በፍቃድም አንጻር። እኔ በአገልግሎት አሁን እንደውም ቶሎ ሰዎች ጋር መድረስም የቻልኩት በአንዴም በአንድ ወር ሁለት ሶስት ቦታ ስናይ ሰውም ይገርመዋል። ያንን ልናደርግ የቻልነው ህብረተሰቡ ጋር ነው የምንገናኘው። መጀመሪያ ቲክቶክ ፕላትፎርሙ እጅግ በጣም ጥሩ ነው፣ በፖዚቲቭ ኢነርጂ ለተጠቀመበት ሰው ሰዎቹ ይጠሩናል። በቅድሚያ ግን እኛ ስናደርግ አገልግሎት ስናገለግል ቤተክርስቲያን መዋቅር አላት። ያንን መዋቅር የጠበቀ ጥሪ እንዲጠሩ እናደርጋለን። በቅድሚያ ግን ራሴ ሄጄ ቦታው ላይ ያለውን ችግር እመለከታለሁ። ቅድም እንዳልኩህም እኛ ያሰባሰብነው ገንዘቦች አንዳንዴ ላልተፈለገለት አላማ ይውላል። እዛ ላይ እኛ መወሰን አንችልም፣ ማዘዝ አንችልም። እንደ አንድ ኦርቶዶክሳዊ ግን ከራሴ የምከፍለው ዋጋዎች ይኖራሉ። እዛ ቤተክርስቲያን ላይ ነገሮችን አንድ በአንድ እየተከታተልኩ አሳያለሁ። እንደውም አሁን ይሄ ነገሮች እጅግ በጣም እየጠነከሩብን ሲመጡ በእርግጠኝነት እንደዚህ አይነት ነገሮች ባይኖሩብን እንደውም እጅግ በጣም በብዙ እርምጃ መሄድ እንችላለን። በዛውም አንጻር ደግሞ እጅግ በጣም የሚያግዙን ሀገረ ስብከቶችም አሉ። ይህንን ለመመስከር እፈልጋለሁ። እጅግ በጣም አገልግሎታችንን ቼክ የሚያደርጉልን ምን ደረሳችሁ እያሉ የሚቆጣጠሩን በሙሉ አሉ ሀገረ ስብከቶች ላይ እና ይሄ ጫናዎች እየበዙብን ሲመጡ አሁን ላይ ያሰብኩት ወደ ማህበር ወደ መዞር ነው። እግዚአብሔር ከፈቀደ ከጥቂት ወራት በኋላ
አገልግሎቱ በማህበር ይሆናል። ምናሰራውን ነገር ራሳችን አሰርተን ለቤተ ክርስቲያን ሰጥተን ምንወጣ ነው የሚሆነው እንጂ ፈተና ሳይኖር ቀርቶ አይደለም። በአገልግሎት እሱ ብቻ አይደለም የመዋቅር ችግር ብቻ ሳይሆን እኔ በራሴ ለአገልግሎት ስንወጣ በጣም ብዙ በበጎ ፍቃድ ነው ያገለገልኩ ያለሁት። ከማቴሪያል አንፃር ከማረፊያ አንፃር እጅግ በጣም በብዙ እንቸገራለን። እጅግ በጣም በብዙ ገጠር ላይ ታቋለ ብዙ ነገር አክሰስ ማድረግ አትችልም ከምንም አንግል። ትራንስፖርት አጥቼ መንገድ ላይ ያደርንባቸው ጊዜ እጅግ በጣም ብዙዎች ናቸው። እነኛ ነገሮች ግን በረከት ያመጡልን ነው ለኛ አገልግሎቱ ውጤታማ ፍሬያማ ያያረጉልን ስለሆነ እነኛ መሸከም ግድ ነው። ሐዋርያትን አገልግሎትንም ስናይ አንድም ሐዋርያ አልጋ ባልጋ ዞሮ ወንጌልን ያስተማረ የለም። እስከ መሞት እስከ መደብደብ ደረጃ ደርሶባቸው ነው የሰበኩት። አሁን ያን ያክል ነገር እንኳን ባይደርስብን አገልግሎቱን ግን በጣም በፈጠነ ሁኔታ ሊያስቀጥሉ የማይችሉ ነገሮች እጅግ በጣም ያጋጥሙኛል። እግዚአብሔር ብርታቱን ይስጠን፣ ጀማሪ ከመባል ይሰውረን። በቻልነው አቅም ባለን ጊዜ አገልግሎት ቅብብሎች ነው። ጊዜው እስከፈቀደልን ሰዓት ድረስ ቤተክርስቲያን በማንኛውም ፈተና ውስጥ ሆነን እኔ በራሴ ለማገልገል ዝግጁ ነኝ። መልካም። ያው አገልግሎቱ ስፋት እየተሰጠ ያለው ገጠራማ ቦታ ነው፣ ከገጠርም ደግሞ በጣም ርቀት ያለው ቦታ ነው። አንደኛው ጥያቄ እንደው እስከዛሬ ሄዳችሁ ካገለገላችሁባቸው አጥቢያ ቤተክርስቲያናት መካከል በጣም ሩቅ የሚባለው የት ነው? አንድ። ሁለተኛ ደግሞ እንደዚህ ገጠር ቦታዎች ላይ ስትንቀሳቀስ የምግብ ችግር ሊኖር ይችላል፣ ቅድም እንዳልከው የአዳር ችግር ሊኖር ይችላል። በዛ ሂደት ውስጥ የገጠሟችሁ ደስ የሚሉ ነገሮች ይኖራሉ፣ መጥፎ ፓርት ይኖራሉ። እና አንዳንድ ጊዜ እኔ አሁን በዚህ ዘመን ላይ ወልዶ አርጅቶ ያሳለፍነውን የአገልግሎት ጊዜ ለአዲስ ለሚመጣው ትውልድ መንገር አይቀርምና እንደው በአልጋ በአልጋ በሆነ መንገድ በፕሌን እየሄድኩ በመኪና እየሄድኩ አገለገልኩ ነው የምለው ወይንስ እንደው አልጋ ተይዞልኝ አድሬ ነው የምለው? ምንድን ነው ለቀጣይ ትውልድ የምናገረው? በቃ እኔ እኮ እዚህ እንደዚህ ሆኜ እኮ አገልግዬ ነበር ብዬ የምናገረው ምንድን ነው ብዬ አስባለሁ አንዳንዴ። እና እንደዚህ የሚያጋጥሙኝ ቦታዎች ሲኖሩ በደስታ ነው እቀበላቸው፣ ምክንያቱም ለነገ ማወራው ትዝታ ሊሆነኛል ብዬ ስለማስብ። እና እንደዚህ አይነት ነገሮች ያጋጥሟቸዋል? በጣም ፈተናዎች የምተኙበት ለምሳሌ እኔ አሁን በቅርብ ከሶስት ዓመት በፊት ትዝ ይለኛል አገልግሎት ተብሎ ሄደን እንትን ላይ ተኝተን እናውቃለን። ይሄ ምንድን ነው የአዳራሽ ውስጥ የሚጎዘጎዝ ጉዝጓዝ አለ አይደለ? ጉዝጓዝ ላይ ተኙ ተብለን ጉዝጓዝ ላይ ተኝተን እናውቃለን። እና ያው አንዳንዶቹ ከፋቸው። እኔ ግን ቅድም እንዳልኩ ቀጣይ ለሚመጣ ትውልድ እኔ በምን አይነት መንገድ አገለገልኩ ብዬ ለቀጣዩ ምን ምንድን ነው የምነግረው ነገር ብዬ ስለማስብ ደስተኛ ሆኜ ነው ያን ነገር ያሳለፍኩትና እንደዚህ አይነት ነገሮች ያጋጥሟቸዋል ወይ? በትክክል አሁን አንተም ሚኪ አንስተኸዋል። እዚህ ምድር ላይ ስንኖር የሚቀረን ከሞትም በኋላ ያለን አላማ ነው። እያለንም ሊያስከብረንም ሊያስወቅሰን የሚችለው አላማ ነው። ከአዳም ጀምሮ እጅግ በጣም ብዙ ፍጥረታቶች ተፈጥረዋል እዚህ ምድር ላይ አይደለ? እጅግ በጣም ብዙ። ነገር ግን ከዛ ውስጥ እኛ የምናነሳው እጅግ በጣም ትንሽ ሰዎችን ነው የምናውቃቸውም። ልናነሳቸው የቻልነው አላማቸው ነው። መልካም ስም ከመቃብር በላይ ነው የሚባለውም ለዛ ነው። አላማ ካሌለን እጅግ በጣም አስቸጋሪ ነው። አላማ ካለ ግን ምንም አይነት ዋጋ ለመክፈል ወደኋላ አትልም። ቅድም ባነሳው ጥያቄ ቅርብ ተብሎ በጣም አስቸጋሪ የሆነ ሁኔታ ውስጥ የገባ ነው። አሁን ቅርብ ጊዜ ወደ ሀመር ወጥቼ ነበር ለአገልግሎት። አገልግሎት አብዛኛውን ቦታ ላይ ስንወጣ እግዚአብሔር ይመስገን እግዚአብሔር ሰዎችን ሰጥቶኛል። ጠይቄ አፍሬ አላቅም። አገልግሎት ስወጣ አንድ ቤተክርስቲያን ላይ ስንሄድ አራት አምስት እዛ ወረዳ ውስጥ ያለ ቤተክርስቲያን ዞረን አይተን ነው የምንወጣው። ንዋየ ቅድሳት ጭነን ራሳችን ተሸክመን ነው የምንወስደው። እና ሀመር በሄድኩ ሰዓት እንዲሁ አንድ ቤተክርስቲያን አለ የኪዳነ ምሕረት ተባልኩና ለምን አንሂድም ተባባልን። ንዋየ ቅድሳት ይዘናል ተሸከምን። መኪና ወደዛ የሚሄድ መኪና አጣን። እኔ ለምን እንደሌለ ራሱ በቃ ሩቅ ነው ብዬ አላሰብኩም። የአካባቢ ሰዎች አብረውን ስለነበሩ ቅርብ ነው አረዚህ ጋር ነው አሉን። መኪና ግን ወደዛ አንድ መኪና ነው የሚገባው። እሱም መኪና ተበላሽቶ ቆሟል። በሳምንት አንድ መኪና ነው የሚገባው። እርቦሬ ይባላል። እንደውም ቲክቶክ ላይ ትንሽዬ ብትሄድ ወደ ኬንያ ነው የምትገባው።
ከዛ አልፈን በጣም ሙቀቱ በጣም አስቸጋሪ ነው። በጣም እጅግ በጣም ሙቀታማ ነው። ፊቴ ቆዴ አሁን ቅርብ ጊዜ ተበላሽቶ አለርጂክ ነበር። አሁን ድረስ እጅግ በጣም ፊቴ ያስቸግረኛል። እዛ ገብተን እንደቀል ሄድን። ከዛ መኪና ኮንትራት ያዘን ለምንድን የሌለው አረ ቅርብ ነው እንዳትፈሩ ያው ወደ ኋላ እንዳንመለስ ብሎ ነው እነሱም ሄድን። እዚህ ጋ ነው እየተባለ እርቦሬ ገባል። ትንሽዬ ብንሄድ እንዳልኩ ወደ ኬንያ ድንበር እንጠጋለን። ከሀገር ራሱ ወተን ነበረ እና እዛ አገልግሎት ላይ ያየሁት ነገር እጅግ በጣም ያሳዝናል። እንዳልኩ ማረፊያ የለም በአገልግሎት። እኔ አሁን በጣም እጅግ በጣም አገልግሎት አጠናክሬ እንዳልቀጥል የሚያደርገኝ ማደሪያና የትራንስፖርት ሁኔታ ነው። የትራንስፖርት ውጪ ሰው አስቸግሬ ነው እንዲሁ የሚያቆኝ ሰዎችን የት ትሄዳለህ ይሉኛል፣ እንደዚህ ቦታ ልሄዳለሁ እላቸዋለሁ። እነሱም እግዚአብሔር ይመስገን አይጨክሩብንም። እስከ ወደፊት ግን ሰው እንዲማስቸገሩ ይከብዳል። እና ማደሪያ አብዛኛውን ጊዜ ሰው ቤት ነው የምናድረው። እስካሁን እንዳልኩ ወደ 80% አገልግሎት ተገልግሏል አይደለ? በዚህ ዓመት ብቻ እጅግ በጣም ብዙ 2 ዓመት ሆኖኛል ሙሉ ይሄ ቲክቶክ ላይ የገጠር አገልግሎት። እጅግ በጣም ብዙ አገልግሎቶች ስናገለግል ማደሪያ ሰው ቤት ነው የምናድረው፣ ወይም ደግሞ ቀብር ቤት ነው የምናድረው አብሮኝ ከሚሄዱ ሰዎች ጋር። ለሁለት ብቻዬን የምሄድበት ጊዜ አለ። ትራንስፖርት ለካሜራማን ይመቻል ካቃተኝ ብቻዬን አገልግሎት ወጥቼ መነኮሳት ጭምር የሚቀርጹብኝ ጊዜ አለ። ቪዲዮ የሚበላሽብኝ ጊዜ አለ። እና በዚህ ቻሌንጅ ውስጥ ነው። ከዚህ ውጭ ራሱ ማረሰው አጋጣሚ ጎንደር ለአገልግሎት ሄጄ ነበረ ከጥቂት ጊዜያት በፊት። እዛ ሄደን በጣም ሰፊ አገልግሎት ነው ያገለገል ነው። እና ገዳም ውስጥ የነበረው ችግር በሰዓቱ ጊዜ የማይሰጥ ነገር ነው። ሚላስ የሚቀመስ ነገር የለም ገዳም ውስጥ። እንደ ስጋ ሰው ለመቆም ደግሞ ገዳምን ቢሆን በቀን አንዴ እንኳን መቅመስ አለባቸው። እና በሰዓቱ የነበረኝ እጄ ላይ 10,000 ብቻ ነው። መመለሼን አይቼ መውጣት አልፈለግኩም። ያን 10,000 ብር ሰጥቻቸው ወጣሁ፣ ተመለስን። ከዛ በኋላ ትራንስፖርት ኬት ልመለስ? ሰው ቤት ነው ያረፍነው። ምሳ በልተን ራስ እንደግመ እግዚአብሔርን በጣም ነው ማፍረው። እኔ መጠየቅ በጣም ይከብደኛል። ሆቴል እንደርብ እንል አንችልም። ያለኝ አቅም በበጎ ፍቃድ ስለማገለግል ቀጥታ በቃ እዛ ላሳረፉ ሰዎች ቀን ጨመር፣ ነገ ዛሬ እንሄዳለን ብለን ከዛ ለምንድን ነው የማይሄዱት በሚል ጥያቄ መጣ። ከዛ በግልጽ ነገር ናቸው። ከዛ ትራንስፖርት ተለምኖ ተዋቶ የባስ ትኬት ተቆርጦልን ከጎንደር ተመለስን። በሰዓቱ መንገድ ክፍት ነበረ። እና እንደዚህ አይነት ነገሮች በአገልግሎት ያጋጥሙናል። እግዚአብሔር ይመስገን ነገ ምንም ነገር ቢሆን የተወሰነች ትንሽዬ ታሪክ ምነግረው ነገር አለኝ ብዬ አስባለሁ። በዛ ዋጋ ውስጥ ደግሞ እግዚአብሔር ቸርነቱን አሳይቶናል፣ ብዙ ነገሮችን ለማድረግ ችለናል። እኔ በዚህ ሰዓት እንደ አንድ አገልጋይ ብዙ አገለገልኩ ለማለት ሳይሆን ቤተክርስቲያን እንዳስተማረችው ቤተክርስቲያን ደሞዝ በጅታለት እንዳስተማረችው አንድ ወጣት ቲክቶክ ፕላትፎርሙ ራሱ ቢጠፋ አልጸጸትም። ቤተክርስቲያኔን በደንብ እንድትጠቀም አድርጊያታለሁ። ገጠር ላይ ላሉ ቤተክርስቲያኖች ድምፅ ለሌላቸው ድምፅ ሆነንላቸው ብዙ ነገር ሰርተናል። እጅግ በጣም ብዙ ነገር እንደው በዶክመንትም ማሳየትም ይቻላል፣ በማስረጃ ማሳየት ይቻላል፣ ቦታው ድረስ ሄዶ ማየት ይቻላል። በአገልግሎት እንደው ትንሹ ምላቸው ፈተናዎች ሌላ ለራሳችን የምንይዛቸው አገራችን ያለችበት ነባራዊ ሁኔታ ይታወቃል። እነኛ ነገሮች ማውራት አይጠበቅብኝም። ከዛ ውጪ ግን በትንሹ እነኛ አይነት ቻሌንጆች ይገጥሙናል። መልካም። እንደው ቻሌንጆቹ እነኚህ በግል የሚመጡ ቻሌንጆች ናቸው። እንደ ሀገር ደግሞ ፈተና የሚሆኑ ደግሞ ብዙ አስቸጋሪ ነገሮች አሉ። በተለይ አሁን በዚህ ጊዜ ላይ አይደለም በተደጋጋሚ በየጊዜው ከአንዱ ሀገር ወደ አንዱ ሀገር ለመንቀሳቀስ ቀርቶ ለአንድ ጉዳይ እንኳን ከአንዱ ወደ አንዱ ጋር ደርሶ ለመምጣት ሰቀቀን ነው እንደሚታወቀው የትኛውም ቦታ ላይ፣ ምክንያቱም ያለው የሀገራችን ነባራዊ ሁኔታ። እናንተ እንደዚህ አይነት ፈተናዎች አይገጥሟችሁም? መንገድ ላይ በተለያየ አስቸጋሪ ሰዎች የመታገት ወይንም ደግሞ ፈተናዎች፣ ጦርነት አጋጣሚዎች ይኖራሉ። እንደዚህ አይነት ፈተናዎች አይገጥሟችሁም በየመንገድ ላይ ስትንቀሳቀሱ? እግዚአብሔር ለሀገራችን ሰላሙን ይላክልን። ያጋጥማሉ ግን ቅድምም ጠቅሼዋለሁ፣ እግዚአብሔር ሸፍኖን ነው። አላማችን እግዚአብሔርም ስለሚያውቅ እግዚአብሔር እየሸፈነን ነው እንጂ ችግሮች ሳይኖሩ ቀርተው አይደለም። እንዲህ ነው ብሎ መዘርዘሩ ትንሽ ከበድ ይላል። እግዚአብሔር ይመስገን እስከ ዛሬ ያን ያክል ለህይወት ያሰጋል ምለው ነገር እግዚአብሔር ይመስገን ገጥሞኝ አያውቅም። ነገር ግን ችግሮች የሉ ማለት አይደለም እና አንዳንዴ ደግሞ እንደሚባለውም ላይሆን ይችላል። እኔ ተንቀሳቀሽ ባየሁባቸውም አካባቢዎች ላይ
ሚባለውና ያለው ነገር ነባሪ ሁኔታ ተመሳሳይ ያሉንባቸው ቦታዎች አጋጥሞኛል። እንደዛው ደግሞ ያልጠበቅናቸው ቦታዎች ላይ ችግር አጋጥሞን ያቃሉ። እና ይሄንን ሚዲያ የሚከታተሉ ሰዎች እንደው በጸሎት እንዲያስቡን ከዚህም ጠንክረን እንድንሄድ አገሪቷም ሰላም እንድትሆን ወደ ቀድሞ ነገር እንድንመለስ እግዚአብሔር ይርዳን። ባለው ነገር ግን እኛ እስካለን ሰዓት ድረስ እግዚአብሔር ብዙ ነገሮችን ሰጥቶናል። ጤና በዚህ እድሜ ተደማጭነት ማግኘት እግዚአብሔር ይመስገን። ገና ትልቅ ሰው እንባላለሁ፣ በጣም ከመጀመሪያም ብያለሁ፣ ታናሽ አገልጋይ ነኝ። እግዚአብሔር ተናግሬ ግን አፍሬ አላቅም። ይሄን እግዚአብሔር ካረገልን እኔ ጊዜን ጉልበቴን መስጠት አይከብደኝም። ሌላው በተረፈ የእግዚአብሔር ስራ ነው እኔም መጠበቅ፣ እና ደግሞ የህዝብም ጸሎት ይጠብቀኛል። እነዛ ምን ደርስላቸው ምእመናን ጸሎት ያቆየናል ብዬ ተስፋ አደርጋለሁ። ግን ሁል ጊዜም ሰውም ማወቅ ያለበት አላማ እስካለ በአላማ ውስጥ ዋጋ መክፈል እንዳለ ማንም ሊያውቀው ይገባል። አላማ ዋጋ ያስከፍላል፣ ግድ ነው። ያለ ዋጋ ደግሞ ምንም የሚገኝ ነገር የለም። ስለዚህ አንድ ነገር ማግኘት ከፈለግን ለዛ ነገር ኮንፈርት ዞን ላይ ሆነን አይደለም። የአባቶቻችንን ታሪክ ወደ ኋላ ተመልሰን ማየት ቀላል ነው። የብዙ አባቶቻችንን ታሪክ በኮንፈርት ዞን ውስጥ አልነበሩ። በእርግጥ እውነት ለመናገር ደስ ይላል ሰው ባለበት ማገልገል፣ የሚዋሽ አይደለም። ሳይጉላሉ ህይወትን አደጋ ውስጥ ሳይከቱ ተሳልሞ መምጣት እጅግ በጣም ደስ ይላል። ግን በዛ ውስጥ ለምሳሌ እኔ ከተማ ላይ ባገለግል የኔ መኖር የሚጨምረውም ያጎለውም ነገር የለም። እኔ እንደ አላማም ብዬ ማስበው የሞላበት ላይ አናፈስም፣ የጎደለበት ላይ ግን ጠብ እያደረግን እናልፋለን። እግዚአብሔር ይሸፍነናል ከብዙ ነገሮች። ከዛ ባለፈ ግን እግዚአብሔር የሚመጣውን ነገር መቀበል ነው። እስካሁን አሳልፎ አልሰጠንም እግዚአብሔር። እግዚአብሔር ሀገራችንን ሰላም ያርግልን። አጭር ጥያቄ፣ ዲያቆን አቤኔዘር ስንት ቋንቋ ይችላል? እስካሁን ባገለገልነው አካባቢዎች ብዙ ቦታ ላይ ለመሄድ ችለናል። ስንት ቋንቋ ይችላል? በመጀመሪያ ስንት ቋንቋ? አማርኛ እናገራለሁ፣ አማርኛ ሰማለሁ። ያው የተማርኩት ትምህርት ስለተማርኩ እንግሊዘኛ ፐርፌክት ባልናገርም በደንብ ሰማለሁ። ስለዚህ አማርኛና እንግሊዘኛ ነው የምትለው። እሺ፣ አንተ አሁን በዚህ አገልግሎት ከተለያዩ አራቱ ማዕዘን፣ ያው ኢትዮጵያ ውስጥ ከ80 በላይ ብሔር ብሔረሰብ አለ፣ ሁሉም የየራሱ ቋንቋ አለው። የምትንቀሳቀስበት ቦታ ላይ አማርኛ ጭራሽ የማይወራበት ቦታም ሊኖር ይችላል፣ የማይሰማበት ጭራሽ። አቤኔዘር ደግሞ የሚችለው አማርኛ ነው፣ እንግሊዘኛ ላያውቁ ይችላሉ። እና በምን ቋንቋ እየተግባባችሁ ነው? እስኪ እንደዚህ ገጠራማ ቦታ ስትሄድ በምን ቋንቋ እየተግባባ ነው የምትሰራው? እሺ፣ ያው ቤተክርስቲያን ኩላዊት ነች አይደለ? ቤተክርስቲያን አሀቲ ነች። እኔ እጅግ በጣም የሚያግባባኝ አዲስ አበባም ቀድሼ አውቃለሁ፣ እዛ ያደኩበትም ቀድሼ አውቃለሁ። እንዲህ በምናገለግልባቸውን ቦታዎች በሙሉ ቀድሻለሁ። የቤተክርስቲያን ቋንቋ ያግባባናል። ቤተክርስቲያን ስርዓቷ አንድ ነው ብዬ ስለማመን ያ ክርስቲያናዊነት ነው ከነሱ ጋር ህብረትም ያደረገን። አንድ ነን ከሁሉም ብሔረሰቦች ጋር አንድ ነን ብዬ አስባለሁ። ቋንቋ ግን እንዳልከው እጅግ በጣም ይከብዳል መግባባት። አብዛኛውን ቦታ ላይ ስንሄድ እንዳልኩ ህብረተሰቡ ነው የሚቀበለን። ሆቴል አይደለም የምናርፈው፣ ህብረተሰቡ ጋር ነው የምንግባባው። ለህብረተሰቡ ነው አገልግሎቱን እየሰጠን ያለ ነው። ህብረተሰቡ ደግሞ ለእኛ የምንፈልገውን ነገር በሙሉ ዋጋ ይከፍልናል። ቤቱን ለቆ እስከ ማሳደር በምንሄድበት ቦታዎች በሙሉ ስራ ጥሎ አብሮ እቃ ተሸክሞ ነው የቅድሳት ተሸክሞ እስከ መሄድ አገልግሎቱን አንድ በአንድ ወርዶ እስከ መከታተል ድረስ ይደርሳል ህብረተሰቡ። ህብረተሰቡ ደግሞ የአካባቢውን ቋንቋ ተናጋሪዎች ናቸው። ያው ሶሻል ሚዲያ አክሰስ አድርገው ነው እኔን የጠሩኝ አይደለ? በአማርኛ ተግባብተን ነው የጠሩኝ። ለዛ ስለሆነ እዛ አካባቢ ነዋሪዎች ናቸው በቋንቋ የሚያግባቡን። እና ደግሞ ጉባኤም እናዘጋጃለን። ጉባኤ ስናዘጋጅም በቋንቋቸው ነው። ስብከተ ወንጌልም ስንቀጥርም ማግኘት በጣም ይከብዳል። በቋንቋቸው የሚያስተምር ሰው ማግኘት ወደፊት እንደውም ማህበራችን እግዚአብሔር ያጠንክርልን። ማህበራችን ሲጠናከር እግዚአብሔር ከፈቀደልን ስልጠናዎችን በተደጋጋሚ ከዚህ በፊትም እንሰጣለን ለማህበረ ካህናት ከማህበረ ቅዱሳን ጋር ሆነን ከዚህ በፊት የሰጠንባቸውን ቦታዎች አሉ፣ በቋንቋ የሚያገለግሉ አገልጋዮችን ለማብዛት እና አብዛኛውን ቦታ ላይ እንዲሁም ጥሩ ጥያቄ ነው ያነሳህልኝ። ገንዘብ ኖሮን ማስቀደስ ማንችልባቸው ቦታዎች በጣም ብዙ ቦታዎች አሉ። እነኛ ቦታዎች ላይ እንደ መጨረሻ መፍትሄ የወሰድ ነው በቋንቋ መምህር ፈልገን አብነት ተማሪዎችን ማውጣት ነው። እንደ የኔ ብሎ ነው። አሁን ለምሳሌ እኔ
ለቤተ ክርስቲያኔ ለከንቱ ዳሴ አይደለም ቆሮቆራለሁ ምክንያቱም ከቤተ ክርስቲያን እጅግ በጣም ብዙ ነገር የተደረገልኝ ነገር ስላለ ነው አይደለ ቤተ ክርስቲያን አስተምራኛለች በጣም በልጅነት እድሜ ተቀጠሬ ደሞዝ ይከፈለኝ ነበር በዛ በሰበኝ ሳላስቸግር ተምሬያለሁ አይደለ ቤተ ክርስቲያን ውለታ አለብኝ ከሌላው ውጪ እንኳን የቤተ ክርስቲያን ውለታ አለብኝ ከፍዬ መጨረስ አልችልም እነኛንም ልጆች በአካባቢያቸው የራሳቸው ቤተ ክርስቲያን በአካባቢያቸው እንዲያገለግሉ እናረጋለን በምናስተምራቸው አብነት ተማሪዎች ብቻ ከኛ አብነት ትምህርት ቤት ለምሳሌ ወላይታ ላይ ከማህበረ ኡራኤል ጋር ተነጋግረን እዚህ አዲስ አበባ ያሉ ናቸው እናስተምራቸው ልጆች አሉ። አሁን ያልከው ቦታ ላይ እኔ ተቀምጬ መቀደስ አልችልም። አሰርተናል ቤተ ክርስቲያኑን እግዚአብሔር ከፈቀደ ደግሞ ራስ አገዝ ነገር እንተክልላቸዋለን። እና ያንንም ማድረግ ስለማልችል ግን እኔ ዘወትር እነሱን እንደዛው ደግሞ እኛን የሚፈልጉ ቤተ ክርስቲያናቶች አሏ እዛም ሄዴ ስለማይቀር ገንዘብ ብቻ መስጠት ሳይሆን ቤተ ክርስቲያን ቁስሏን ነክተን አናልፍም ከዚህ በኋላ እስከዛሬ እኔም መለስ ብያይቻለሁ አገልግሎቴ የክርስቲያን ቁስል ነካክተን ይተው ነው ብዙ አገልግሎቶች አሉ። ትንሽ ያገልግሎት አገልግለን ነገር ግን መሰረታዊ ነገር እዛ ሰፈር ላይ ሙሉ ኦርቶዶክሳውያን ሆነዋል የመነመነ ሊጠፋ ይነበረ እና ያንን ደግሞ ጠብቆ ሊይዝልን የሚችለው ይሄ አገልግሎት ብቻ አይደለም ቤተ ክርስቲያን ዘወትር ስትከፈት ነው ልጆቹን በቋንቋቸው ተመረው ዲያቆናት ብቻ አይደለም አግብተው የተቀመጡ ዲያቆናት አሉ። ነገር ግን ትምርት መማር ስላልቻሉ ቅስና አልተቀበሉ እኛ በተከለና በነ ትምርት ቤት ተመረው ቅስና ያመጡ ቀሳውስት ካህናት አባቶቻችን አሉ። አሁን ላይ እነሱ ለነሱ አስረክበን ነው ወጣን ያንን ቤተ ክርስቲያን በርግጥ ልጆቹን በዚህ ጊዜ ውስጥ ማብቃት እጅግ በጣም ፈታኝ ነው ለወደፊትም ሊከብድ ይችላል። ነገር ግን አሁን ላይ እንደ መፍትሄ ወሰር ነው ሐሳብ ይሄንን ነው እና አብዛኛውን ጊዜ በቋንቋ እንድንግባባ የሚያረጉ ያካባቢው ነዋሪዎች ጋር ሆነን ነው አብረውን ስለሚንቀሳቀሱ ከነሱ ጋር ሆነን ትራንስሌት ያረጋግልናል። ቋንቋውን ካነሳን ከዚህ ፊት እንዳየሁት በሐመር ቋንቋ መዝሙር ሰርታችሁ እስከ መስመር ደረጃ ደርሳችኋልና እስኪ ስለሱም ንገረን እዛው ስቱዲዮ ገንብታችሁ እንደዚህ ብዙ ድካሞች እንደነበሩ ቪዲዮውን አይቻለሁ። አዎ እኔ እንደውም በአጋጣሚ አሁን ቅርብ ጊዜ ነው ያን መዝሙር ከሰራን በኋላ ነው ገብቼም ቼክ ያደረኩት ዩቲዩብ ላይ እኔ በራሴ አላቅም ፈልጌ አጥቻለሁ በሐመር ቋንቋ የተሰሩ መዝሙሮችን። እኛ በሰዓቱ ሄደን ሐመር ላይ መዝሙር ዝማሪዎችን በጣም በብዙ ፈተና ውስጥ ሆነን ሰርተን አሁን ሰተናቸው መተናል። አሁን ላይ እንደውም ሰርክ ጉባኤ እዛ አካባቢ ያለ ቤተክርስቲያን እኛ የሰራንላቸው ዝማሪዎች ነው እየተከፈቱ ያሉት። ክርስቶስም ለሐዋርያት መንፈስ ቅዱስን አውርዶ ቋንቋ የገለጸላቸው ሁሉም በሚገባው ቋንቋ እንዲገለገል ነው። ክርስቶስ በምሳሌም ሲያስተምር የነበረው ሁሉም በሚረዳው ነገር ገበሬው በግብርና ያስተምረው ነበር በሚገባው ቋንቋ እና እኛም ከዛ መማር ግድ ይለናል። ቤተክርስቲያናችንም ይበልጥ ለማስፋት በቋንቋ ተደራሽ መሆን አለብን ብዬ እጅግ በጣም አምናለሁ። ያንንም ለማድረግ ከሐመር በመጣልን ጥያቄ መሰረት ስቱዲዮ እዛ ድረስ ሄደን ገንብተን ጊዜያዊ ነገር ዝማሬ ሰርተናል። እንደውም የራሴ ዩቲዩብ ላይ ለቀቀዋለሁ። በዚህ አጋጣሚ አንተም ቤተሰቦች የደብር ሚዲያ ቤተሰብ ቢሆኑ ይሄን አገልግሎት አጠናክረው መቀጠል እንችላለን። እና አብዛኛው አገልግሎት ለዛሬ አይደለም እኛ የምናገለግለው ለዛሬ አይደለም ነገ ላይ ጥቅሙ ይታወቃል ነገ ላይ ፍሬው ይታያል። ካልሰራን ያው አሁን ብዙ ያለ መስራታችን ውጤት አሁን ላይ ያለ ትውልድ እየመሰከረ ነው አይደለ ምግባራችን በሙሉ ያሳየ ነው አሁን ላይ ወርደን ብዙ ያለ መስራታችን ነገር እና ለነገ ዛሬ ባይሆንም ዛሬ ላይ ለቀነው ብዙ ሰው ጋር አልደረሰልንም። እኔ ዩቲዩብ ላይ ደብር ሚዲያ ላይ ለቀዋለሁ ዝማሪዎቹን ወደፊት ግን አሁን ለምሳሌ እዚህ አዲስ አበባ ያሉ ዝማሪያን ደግሞ የሚታወቁ ዝማሪዎችን ነው ቀይረን ይሰራነው በሰንበት ትምህርት ቤት ደረጃ እዚህ የሚዘመሩ እዛ ግን በካሴት ደረጃ ያልተሰሩ ዝማሪዎችን አልበም ሰርተን ሰተናቸዋል። ሙሉ ለሙሉ በነፃን ይሄንን እናረጋግላቸው እንዲሁም ትንሽ ጊዜ ፈጀብን እንጂ እንደው ያንን ስንጨርስም አንተም ብታገዘን ይሆናል ሚኪ ተስጡ ያላቸውን ልጆች ከየሀገሩ ሰብስበን እንዲሁ አልበም ሁለት አልበም ሰርተን እየተቀመጠ አለ። ያቅም ጉዳይ ነው ብቻዬን ሆንኩና ብዙ ቦታ ባንዴ መድረስ አቃተኝ። ማህበረ ቁስቋምን በዚህ አጋጣሚ እጅግ በጣም አመሰግናለሁ እነሱ በብዙ ነገር ሰፖርት እያረጉን ነው። እግዚአብሔር ካለ የነሱንም አልበም ወደፊት ምን ለቅ ይሆናል ተስጡ ያላቸውን ልጆች ለማውጣት ሶሻል ሚዲያውን በደንብ አክሰስ አርገው በፖዚቲቭ ኢነርጂ እንዲጠቀሙበት ለማድረግ እቅዶች አሉን። ያው ይሄን ለማድረግ የዩቲዩብ ሚዲያች መጠናከር አለበት ሰው ደብር ሚዲያን ገብቶ ሰብስክራይብ እንዲያረግልኝ ሲል በዚህ አጋጣሚ መጠየቅ ወዳለው ሚኪ መልካም። ስለዚህ ይሄን መልእክት የምትሰሙ እሱ መንፈሳዊ በጎ ስራዎችን እየሰራ ወደ ተመልካቾች በተለይ ደግሞ ከኪሱ አይደለም ገንዘብ አጥቶ ቤተክርስቲያን የሚያሰራው
ከናንተ በሚመጣ ከናንተ በሚሰጥ ድጋፍ ስለሆነ የናንተ የሰጣችሁትን ማድረሱን የሚያሳይበት ሚዲያ ስለሆነ ትክክለኛ ገንዘባቸው ስራ ላይ መዋሉን የምታዩበት ሚዲያ ስለሆነ ደብር ሚዲያ ነው አይደል? አዎ ደብር ሚዲያ። ደብር ያባቴ ስም ነው። እሺ ደብር ሚዲያን ሰብስክራይብ እያደረጋችሁ እያንዳንዱን ገጠራማ ቦታዎች ላይ የሚሰሩ መንፈሳዊ አገልግሎቶችን እንድትከታተሉ በዚህ አጋጣሚ መልእክቴ ነው። እንደው አሁን እንደተቀስኩት አሁን ላይ በጎ ስራዎች በጣም ሰፍተዋል። አንዳንዶቹም እንደ ቢዝነስም ያዩት ይገኛሉ። ስራ ተምሮ ተመርቆ ስራ ሲያጣ ስልኩን አስተካክሎ ደሃን እየፈለጉ መቅረጽ፣ የሆነች ደከም ያለች ቤተክርስቲያን እየፈለጉ መቅረጽ፣ ከዛ ያችን እያሳዩ እንደውም አንድ ሰሞን ላይ ሶሻል ሚዲያ ላይ ተጀምሮ ነበር 20/80 የሚባል ነገር ምናልባት ሰምተው ከሆነ 100% ተቀብለው 20% ለለመኑበት አካል ወይንም ለግለሰብ ሊሆን ይችላል ወይንም ለተቋም ይሰጣሉ። 80% ወደ ራስ የማድረግ ነገሮች በጣም እየበዙ ይገኛሉ። ቲክቶክ መንደር እንደው እንደዚህ አይነት ስራ ለሚሰሩ እናንተ ከመሰሩት ስራ ጋር አንጻጽረው ምን መደረግ አለበት ብለህ ታስባለህ? በቤተክርስቲያን ስም በደሆች ስም ሰዎች ለምነው የራሳቸውን ህይወት የሚገነቡ ሰዎች ለነኝ ምን መልእክት አለ? እሺ በጣም ጥሩ። ይሄንን ከዚህ በፊትም ተጠይቄ መልሻለሁ። ሁሉም ሰው ሊያስተውለው የሚገባው ነገር ጀስት እኔም በፐርሰናሊቲ ነጠላ ለብሰን ብቻ ስለወጣን ትክክለኛ ኦርቶዶክሳውያን ቤተክርስቲያን እንቆረቆራለን ማለት አይደለም። ሰው ይሄንን በደንብ ሊረዳ ይገባል። በክርስቶስ ጉባኤ ይሁዳ ተምሮ ነበር፣ መጨረሻው አላማረም። ስለዚህ ቤተክርስቲያንም እጅግ በጣም ለአገልግሎትም ፈተና የሆነባት ነገር አሁን ላይ ይሄ ይመስለኛል። እና ሰውን በዘራው ዘር በፍሬው መለካት ይቻላል። ቤተክርስቲያን የራሷ ህጋዊ መዋቅር አላት፣ የራሷ ነገር አላት። ለቤተክርስቲያን ማድረግ የሚፈልግ ሰው ቀጥታ ለቤተክርስቲያን ያድርግ። ሁለት ደግሞ ማድረግ ብቻ ሳይሆን ላረገው ነገር መጠየቅ መብት አለው። መጠየቅ ይችላል፣ እስከ ላይ ድረስ አቤቱታ ማሰማት ይችላል። ለሚያረገው ነገር ኃላፊነት አንዳንድ ሰው እኔም በአገልግሎት ውጭ ያሉ ሰዎች ስለማይመቹኝ ይልኩኛል ብዙ ቦታዎች ላይ። ከሰጡ በኋላ ጥያቄ ራሱ አይጠይቁም። አብዛኞቹን ለምን ብዬ ጠይቃቸዋለሁ። እነሱ ራሱ አስራት በኩራት ቀዳሚያት ብለው አስበው ገጠር ቤተክርስቲያን ይደረግለት ብለው ካሰቡ ያ ነገር ለመድረሱም ኃላፊነት መውሰድ አለባቸው። ምክንያቱም ቅድም ብያለሁ 15,000 ብር አንድ ወር ያስቀድስልናል አንድ ቤተክርስቲያን። በጣም ብዙ ቤተክርስቲያን የምናስቀድሰው አለ። በዚህ አጋጣሚ ለግለሰብ አስይዘን እኛም እንደዚሁ ራሳችን ይዘን የምናስቀድሳቸው ቤተክርስቲያኖች አሉ። የ15,000 ብር ከተማ ላይ ቢሆን ዋጋ የለው ነገር ይሆናል። ነገር ግን ገጠር ላይ በ40ና በ80 ቀን ቢያንስ ሰው ክርስትና እንዲነሳ እያደረግን ነው። ቤተክርስቲያን አሃቲ ነች ስንል፣ ሐዋርያት የተሰበሰቧት ቤተክርስቲያን ስንል፣ ቤተክርስቲያን ስርዓቷ አንድ ነች ስንል፣ ገጠር ላይም ያለው ቤተክርስቲያን ስርዓቱ አንድ መሆን አለበት፣ እዚህም አንድ መሆን አለበት። አንድ ልጅ አድጎ በስርዓትም አይደለም በሁለት ዓመት በሶስት በሰባት በስምንት ዓመት መነሳት የለበትም። ፍትሃት እዚህ የሚፈታው ፍትሃት እዛ መፈታት አለበት አይደለም። የራሳቸውን ነገር እንኳን እዛ ባለማድረሳቸው የሚበድሉት ይህን አገልግሎት ነው ሰጥተው እንኳን ማለት እና ሰው ለሚያረገው ነገር ኃላፊነቱን መውሰድ አለበት። ለሚሰጠው ነገር ቤተክርስቲያን ፈርሶ ስለታየ ብቻ ሰጥቶ ቅድም ብያለሁ ቤተክርስቲያን ቁስል ነክቶ መተው ነው እንደ አለማድረጉ ይሻላል። ቤተክርስቲያን አድምቶ ካልተሰራ ችግር ነው በጣም። ብር ስለተሰጠ ብቻ ቤተክርስቲያን አትለወጥም፣ ቤተክርስቲያን አገልግሎት አይሰፋም። ይህንን እኔ በደንብ በተደጋጋሚ አይቻለሁ። እኔ በራሴ በገጠመኝ የምነግርህ ሚኪ በዚህ አገልግሎት ላይ እንደ ጅማሬ ስንጀምር ቦታውን መጥቀስ አልፈልግም። ቤተክርስቲያኑን እንዳልኩ ቤተክርስቲያን ችግር ገንዘብ ነው ብዬ አምን ነበረ፣ ደሞዝ ነው ብዬ አምን ነበረ፣ ልብሰ ተክህኖ ንዋየ ቅድሳት ነው ብዬ አምን ነበረ። አሁን በፍጹም እንደዛ አላስብም። እና ያ ነው ብለን ሰዎች ወዲያውኑ አገዙን። አሁን እንዳልከው ቤተክርስቲያኑን እናሳየን፣ ሰው ደግሞ አይቶ አያልፍም እንደዚህ አይነት ነገር። ሰውም ተጋላጭ ሆኖ ለዛ ነው ወዲያው ታገዘ። ያ ቤተክርስቲያን ደሞዝ ተገኘ፣ ልብሰ ተክህኖ ካቴድራል የሚቀደስባቸውን ልብሰ ተክህኖ ነው የሚወሰዱ፣ ሁሉ ነገር አስገባን። ነገር ግን የአገልግሎት ፍጻሜው አላማል። መዋሸትም አልፈልግም እኔ። የአገልግሎት መጨረሻው ምን ሆነ መሰለህ? ቤተክርስቲያኑን ያቋቋሙት አባት ከዛ በፊት ንዋየ ቅድሳት መጣ፣ የደሞዝ ብር አገኙ ቀጥታ። ከዛ ቤተክርስቲያኑ ይታደስ ወደሚል ሀሳብ መጣ። ያንን ቪዲዮ በለቀቅ ነው ደግሞ ሰዎች መጡና ቤተክርስቲያኑን እኛ ለምን አናሰራም እናንተም አግዙን አሉ። ቤተክርስቲያን ካለው አካውንት ገንዘብ ማለት
ከዛ ቀጥታ እኔ ሐሳቡን ሲነግሩኝ ይቀር ቤተክርስቲያኑ እግዚአብሔር ባለው ሰዓት ይታደስ መጀመሪያ ግን ሰው አስራቱ መስጠት እስከሚጀምር ድረስ በደም ቢማ ሚሊዮን ሐሳብ አንስተን ነበር እንዳልኩ መወሰን አንችልም እኛ መስጠት እንጂ ያ ለአገልግሎት ትልቅ ተግዳሮት ነው የሆነብን ለኔም አገልግሎት ራሱ እና ቤተክርስቲያኑ በሚገርም ሁኔታ ታደሰ በጣም ጥሩ ቤተክርስቲያን ተሰራ ያ ቤተክርስቲያን እየተሰራ ያን ቦታ የቆረቆሩት አባት እንዳልኩ ያ ቤተክርስቲያን ሲሰራ ዘወትር አገልግሎት አቁመው ነው የሰሩት ሁዱድ የሚቀደሰውን ስብከተ ወንጌል የተቀጠረውን ያን ነገር አጥፈው ነው ቤተክርስቲያኑ የተሰራው ቀጥታ ያ ቤተክርስቲያን አገልግሎት ተተው ወንጌል መሰበክ ቆመ በወር አንዴ ብቻ ይቀደሳል ከዛ ያ ቤተክርስቲያን አገልግሎት ሲያቆም ሰው መበተን ጀመረ መሸሽ ጀመረ ሰውን ባስተማርከው ልክ ነው መሰበስበው እና ከዛ በኋላ ያን ቦታ ሰውን የሚሰበስቡት አባት ያን ቦታ የተከሉት የቆረቆሩት አባት ከቤተክርስቲያን ወጡ ወደ ሌላ ቤተ እምነት ገቡ ያ በጣም ለኛ ትልቅ ችግር ነው የፈጠረው ምክንያቱ ምን ሆነ ነው እሳቸው ፐርሰናል ችግር ሊኖርባቸው ይችላል እኔ ግን እንደ ድክመት ብዬ ማየው እኛ የገነባን እንጂ ያስተማርናል ነበር መዛ ቦታ ላይ ነው የቅድሳት ነው እየሰጠን ያለ ነው ሌላ ቦታ ላይ እንደምናረጋው አሁን ላይ እንደምናረጋው ብናደርግ ኖሮ ያ አገልግሎት እንደዚህ አይሆንም ነበር ብናስተምር ይያወቁ በቤተክርስቲያን ቀኖናና ዶግማ የሚታወቅ ነው ህጻጽ ማግኘት በጣም ከባድ ነው እና ያንን በደንብ አስረድተን ቢሆን ኖሮ እኚህ አባት አናጣቸው እሳቸው እንደ ግለሰብ አይደለም ያጣናቸው እንደ ህዝብ ነው ብዙ ሰው ይዘውጡ ቤተክርስቲያኑ ተመረቀ ሲመረቅ ትንሽ ሰው መጣ ከዛ በኋላ አገልግሎት ተመልሶ ቆመ ያ ቤተክርስቲያን እንዳልኩ ግን ያ ቤተክርስቲያን ገንዘብ ሰጥተናል ብዙ ነገር አድርገናል ሰዎችን አስተባብረን አብዛኛው ምእመን ሊረዳ የሚገባው መበላቱ ብቻ አይደለም አገልግሎት ውጤታማ መሆኑን እርግጠኛ መሆን አለበት እኔ አሁን ያ አገልግሎት ቢመዘን ሚዛን ውስጥ የሚገባ አገልግሎት ነው ብዬ አላስብም። በቃ ህንጻ ገነባንና የሰው ነፍስ አጣን። ይሄ ደግሞ ክርስቶስ ከሰበከን ማንጻር እንደዚህ ያልነበረ ማገልግሎት እና ሰው ለሚያደርገው ነገር አገልግሎቱን ራሱ መመዘን አለበት። ጎሉ ምንድነው? እዚህ አገልግሎት ጎል ለሚያደርገው የሚሰጠው ቦታ ሁለት ኃላፊነት ሪስፖንስ ሆኖ ለዛ አገልግሎት መጨረሻውን መጠየቅ አለበት። እኔ በዚህ ነው ማምነው እና በፍሬ መመዘን ይቻላል። እኛ አሁን የራስ ነገር ለማጉላት አይደለም። በሶስት ወር ውስጥ ያን ቤተክርስቲያን ሰርቶ ማስመረቅ አንድ ቦታ ላይ ዛካቢ ሶስት ቤተክርስቲያን ሰርቶ ማስመረቅ እጅግ በጣም እግዚአብሔር ፍቃድ ካለበት ፈተና ነው አይደለ? ይሄም ሰው እገዛ ስላለበት ነው አገልግሎት ውጤቱን ያያየ ስለሆነ ነው። እና ሰው በዚህ ደረጃ አገልግሎቱን ቢመረምር እጅግ በጣም ደስ ይለኛል። ለሚያረጋው ነገር ከኪስ ይወጣ እኔ እግዚአብሔር ይፈርድ ብሎ አይደለም መስጠት ያለበት ባይሰጥ ይሻላል። እኔ በዚህ አምናለሁ። መጨረሻው ምን እንደሆነ ማየት መጠየቅ አለበት በሁሉም አገልግሎቶች ላይ እና ለሚደረግ ቦታ ላይ የሞላበት ከመአብሰስ እንዲጠብ ያለ ቦታ ላይ የጎደለ ቦታ ይጠብ ቢደረግ ሰዎች ማብዛት እንደሚቻል አገልግሎቶች ይመሰክራሉ። እና ሰው እንደዚህ አይነት አገልግሎት ሰፖርት ማድረግ አለበት። ሰፖርት ሲያደርግ እጅግ በጣም በጥንቃቄ መሆን አለበት ብያስባለሁ። ነዳቆነ አቤኔዘር ወደ ማህበር ሊያድኩ ነውና ወደፊት በማህበር ተቋቁመው አሁን ከሚሰሩት የተሻለ ስራ ይሰራሉ ብለን እናስባለን። ግን እንደ ግለሰብም እንደ ማህበርም ወደፊት ምን ለመስራት አስባችኋል? እሺ እሺ። አሁን በዚች ጥቂት አመታት ውስጥ ደካማ ጎንም አንስቼልሃለሁ ያገልግሎቱን አይደለ? ጠንካራ ጎንም ጠቅሰናል አይደለ? ይበልጥ በጠንካራ የህዝብ ሐሳብን እየተቀበልን ሁለት ደግሞ የምናየውም ነገር እያስተማረን ነው የመጣው። ቤተክርስቲያን ሁሌ የልመና ቦታ እንዳትሆን መስራት ይፈልጋሉ። በተለይ ገጠር ያሉ ቤተክርስቲያኖች አቋቁመን አንዱ ሌላውን ተሸክሞ እንዲያሳልፍ ለማድረግ ነው የመጀመሪያው ቅድ። ይሄንን ስናደርግ ደግሞ ይበልጥ ከግንባታ ወጥተን ሰው ተኮር ህንፃ ስላሴን ሰው ነው አይደለ? ከዚህ በኋላ በሚኖሩት አገልግሎቶች ሰው ላይ ነው ትኩረት የምናደርገው። ቤተክርስቲያን ያስፈልጋል። አንዳንድ ቦታ ላይ እንደው ምን ገጠመ መሰለ፣ ሌላ ቤተ እምነቶች ወርደው በጣም ያገለግላሉ። በዚህ አጋጣሚ ያየሁትን ባደንቅ ራሱ አይቆጨኝ። በጣም አላማዬ ብለው ያገለግላሉ፣ በጣም ያገለግላሉ። አንድ ቦታ ላይ መሬት ተሰጠንና ከህገ መንግስት አንጻር በ500 ሜትር ውስጥ ቤተክርስቲያን መትከል አትችልም። ቤተክርስቲያን እንዲሽ መትከል በየቦታው ተተክሏል፣ የተለያዩ ቤተ እምነት ተቋማቶች እና ቤተክርስቲያን እንዲህ ችግር ባለባቸው ቦታዎች ላይ ቤተክርስቲያንን ተክለን እናልፋለን። እግዚአብሔር ይርዳን። ማህበራችንን እግዚአብሔር እንደው ይባርክልን። ቤተክርስቲያን ተክላለን። በዛ በተረፈ ቀጣይ አመት ላይ እንደው የሀገራችን የተወሰነው ክፍል ብንችል ሰፊውን ለማድረግ እንሞክራለን። ሰዎች የሚያግዙን ከሆነ
ጉባኤዎችን እናዘጋጃለን። አብነት ትምህርት ቤቶች አሁን በየቦታው አሉ። አብነት ትምህርት ቤት ስለሞ ትልቅ የተጋነነ ነገር አይደለም። ለምሳሌ አንድ አብነት አስተማሪኛ ምን ከፍለው ከበዛ 5000 ብር ነው። ከዛ ውስጥ ግን 5-10 ዲያቆናቶችን ማውጣት ይችላል። ቤተክርስቲያናቸውን ሳንከፍላቸው እየቀደሱልን ያሉ አብነት ተማሪዎች አሉ። እና ሁለት ደግሞ እንዳልኩ ራስ አገዝ ነገሮች ላይ ትኩረት እናደርጋለን። ቤተክርስቲያን የራሷ ነገር እንዲኖራት ከዚህ በፊትም ለምሳሌ ወንጂን ያደኩት አይደለ ማህበረ ቁስቋም ማግዞን ለሰንበት ትምህርት ቤት ቤተክርስቲያን ጀርባ አጥንት ነው አይደለ። ሰንበት ትምህርት ቤቱን አቋቋም ማለት ቤተክርስቲያን አቋቋም ማለት ነው። ሰንበት ትምህርት ቤት ጉባኤ ለማዘጋጀት ይቸገራል። ብዙ ነገር ለማድረግ ተሳስረው ተቀምጠው ነበር። ነገር ግን ከማህበረ ቁስቋም ጋር ሆነን እኔ ማውኪያ ማሽን ገዛውላቸው፣ ማህበረ ቁስቋም ዳቦ መጋገሪያና ማኮፈሻ ማሽን ገዙላቸው። እግዚአብሔር ይመስገን አሁን ከዛ ተርፎ ጉባኤዎችን ማዘጋጀት ጀመሩ። የተወሰኑ አካባቢ ውስጥ ያሉ ድክመቶችን ማየት ጀምረው እየተንቀሳቀሱልን ያሉት ፍሬያቸውን ቅድም ብያለሁ። ለዛሬ አይደለም እኛ የምናገለግለው ለነገ ነው። እንደ ድክመት ማያቸው ነገሮች አሉ። ለምሳሌ ሰውም እንዲያስተውል አሁን ለክርስትና ለምን ብለን በጣም ብዙ ወጪ ይደገሳል አይደለ? ልብስ ነጭ ልብስ መግዣቱ ለልጆቹ ልብስ የሚቀይሩበት አጥተው ክርስትና ማያስነሱ በጣም ብዙ ሰዎች አሉ። እነኛን በመደገፍ እነኛን አንስቶ ክርስቶስ ለሁላችንም ነው ዋጋ የከፈለው አይደለ? ያን ክርስትና ደግሞ እኛ ስላለን አይደለም ያገኘ ነው፣ ለሁሉም መስጠት አለብን ብዬ አስባለሁ። ሰንበት ትምህርት ቤት በዚህ ደረጃ ካቋቋምን ህብረተሰቡ ጋር ወርደው እንዲሰሩ የሌላቸውን ለቤተክርስቲያን ሰብስቦ ስልጠና እንዲሰጡ ማድረግ እንችላለን። እና በደንብ የቤተክርስቲያን ቁስል መነካካት ሳይሆን ሽሮ የሚያልፍ አገልግሎቶችን በገጠራማ ጥቂት ቦታዎች ላይ አቅማችን በፈቀደ እግዚአብሔር በፈቀደልን ደረጃ ድረስ እኔ ለማገልገል እጅግ በጣም ዝግጁ ነኝ። ነገር ግን እኔ ብቻ ምንም የማመጣው ነገር የለም። በጸሎት የሚያግዘን በጸሎት ማገዝ ይችላል። አባላችንም ሆኖ ከኛ ጋር ማገልገል የሚችል ማገልገል ይችላል። በዚህ አጋጣሚ እንደውም እጅግ በጣም ቲክቶክ ላይ ያሉ ሰዎችም ጥያቄ ያነሱልኛል። አብረን አገልግሎት ውሰደን ይሉኛል። አብረን እንሂድ ብዙ ሰው በጣም ብዙ ሰው ኮመንት ላይ ሳይ ይከብደኛል በጣም። ለምሳሌ እኔ ሲሄድ ማየውን ፈተና ነው የማውቀው። ማደሪያ የለንም፣ ትራንስፖርት የራሳችንም የለንም። እንደው እግዚአብሔር እየረዳን ነው የምናገለግለው እና በዛ ውስጥ ሁላ ውስጥ እያለፍን ነው እያገለገልን ያለ ነው። ማህበር ከሆነ ግን እስቲ እግዚአብሔር ከረዳን አሁን ባልኩ ደረጃ በደንብ ተደራሽ ሆነን እንዳልኩ አላማ ስላለን አላማችንን ተክል ለማለፍ እንፈልጋለን። እግዚአብሔር ይርዳን። መልካም፣ ጥሩ ሀሳብ ነው፣ ጥሩ አላማ ነው። ቤተክርስቲያን በተለያየ ማህበራትም በግልም መርዳት ቢቻል ቅድም ከካሜራ ጀርባ ይሁን ከቀረጻ ከጀመር ሀሳቡን ስትነግረኝ ነበረ። ቤተክርስቲያንን እንርዳ ብንል እያንዳንዱ ቦታ ላይ እንድረስ ብንል 365ቱም ቀን አይበቃንም ብለኛል። እና በጣም መረዳት ያለባቸው በየቦታው ላይ ሰዎች ረስተዋቸው 100፣ 200፣ 300 ከዛም በላይ ዓመት ያስቆጠሩ አብያተ ክርስቲያናት አሉ። እነኛን ደግሞ የምናውቃቸው ያው ሶሻል ሚዲያው እንደዚህ ለበጎ ነገር ስንጠቀምበት መልካም ነው። የማናቃቸውን ቦታዎች ያሳውቁናል። ተመልሰን ደግሞ የቸገራቸውን ጉድለታቸውን የምንሞላበት አጋጣሚዎች ይፈጠራሉ እና እናንተ እስካሁን እንደ ግል ስትንቀሳቀሱ ቆይታችኋል። ከዚህ በኋላ ደግሞ እንደ ማህበር ያው አንተ እንደ ማህበር ሲሆንና እንደ ግል ሲሆን አንድ አይደለም። ለምሳሌ አንተ እንደ ግል ስትንቀሳቀስ አንተ የሆነ ነገር ብትሆን ሰውነ ተሰባሪ ነው፣ የሆነ ነገር ስትሆን ያ አገልግሎት ይቆማል ማለት ነው። እንደ ማህበር ከሆነ ግን እንደ ማህበር ይቀጥላል። አንተ ደከም ስትል ሌላው የበረታው እየተንቀሳቀሰ አገልግሎቱ እንዲቀጥል ያደርገዋል እና በማህበር ታቅፋችሁ በማህበር ሆናችሁ የተሻለ ነገር እንድትሰሩ እንመኛለን። እኛም ደግሞ እንደ ሚዲያ ያው ሚዲያው ፕላትፎርሙ ይለያይ እንጂ ሚዲያው አንድ ስለሆነ እንደ ሚዲያም እንተጋገዛለን። እንደ በስተ መጨረሻ ዲያቆን አቤኔዘር ካሜራ ፊት ቀረበ እና ይሄ ድል ካገኘ መናገር ሳልናገረው ማለፍ የለብኝም ይህ መልእክት መተላለፍ አለበት የሚለው የመጨረሻ መልእክት ካለ እንዲሁም ደግሞ የሚያመሰግነውም ካለ የመጨረሻ። እሺ፣ በዛ አጋጣሚ እንደ ሳልናገር ያለፍኩት ብዬ አሁን ትዝ ያለኝ አንድ ነገር አለ። ብዙ ሰዎች አቅራቢያችን ላይ ቤተክርስቲያን ስላለ በእጅ ያለው ወርቅ ነው የሚሆንብን። አንድ ገጠመኝ አለች፣ እሷን ነግሬ ቤተሰቦቼን አመስግኜ ፕሮግራማችን ብንዘጋ ደስ ይለኛል። አንድ ቦታ ላይ ቤተክርስቲያን ሰራን።
ቤተ ክርስቲያን ሰራን። ከዛ በኋላ ከሌላ አካባቢ ላይ ሰሙ ይሄን ነገር ለቤተ ክርስቲያን ፍቅር አላቸው። አንድም ኦርቶዶክሳዊ የለም እዛ አካባቢ ላይ አንድ ሰው የለም፣ ግን በቃ ይሰማሉ ይጠይቃሉ። ከዛ ከነሱ መካከል ተወካይ መጣና እዛ አካባቢ ላይ ከህብረተሰቡ ከኛ ጋር ኮሙኒኬት የሚያደርግ እኛን አገልግሎት የሚያስገለግልን ሰው አለ። ለሳቸው ሄዱና ለኛም ቤተክርስቲያን ለምን አይሰራም መሬትኛም እንኳን ሰጣቸዋለን አሉ። ከዛ ሳቸው ቀጥታ ደወሉልኝ። አረ እግዚአብሔር ረዳናል እንሰራለን፣ ምን ችግር የለም አስተምሯቸው ቅድሚያ ይማሩ አለ። ሁለት ጉባኤ ተዘጋጀ። በሁለት ጉባኤ አንድም ኦርቶዶክስ የለም ብያለሁ እዛ ቦታ ላይ ወደ 50 ሰው ተጠመቀ። ከዛ በኋላ መሬት ተሰጠ። መሬት ተሰጡ፣ መስቀል ተተከለ፣ ይባረክ ተባለ። እና እኛ አባት እጅግ በጣም ብዙ ልጆች ያላቸው ቦታውን የሰጡ አባት ብዙ ልጆች ያሏቸው አባት ናቸው። ለሁሉም ልጆቻቸው የድርሻቸውን ቦታ ሰጥተዋል። እና ቦታው ተሰጠን። ከዛ ተባረከ። በነጋታው ሲቴ መስቀሉ ተነቅሎ የለም፣ ሰው ፈልጎ ተጥሎ አገኙትና መልሰው ተከሉ። ከዛ በኋላ ደውለው ነገሩ በቃ እግዚአብሔርን ላደረገ ደግሞ ልቦና ይስጥልን አልንና እኛ በአገልግሎት ተመልሰን ሄድን። ሰው እንዳልኩ ሶስተኛ ጉባኤ አዘጋጅተን ሰውን ለማስተማር ሄድን፣ ጉባኤ ሰራን። ከዛ እዛ መሀል ላይ የእሳቸው ልጅ ፈቃደኛ አይደለም እዛ ቦታ ላይ ቤተክርስቲያን እንዲሰራ በሽምግልና ተነግሮት ነበረ። እና አንድ አባት እኔ በጣም የገረመኝ ይህን አክል ሳይማሩ ለቤተክርስቲያን ይህን አክል ጥልቅ ፍቅር እንዴት አደረባቸው ብዬ እጅግ በጣም ገረመኝ። በመሀል ልጃቸው ጉባኤያችን መጥቶ ለመረበሽ ሞከረ። ከዛ ተመክሯል። በሀገር ባህል ብዙ ነገር የሚካሄዱ አሉ አይደለ? እነኛ ስርዓቶችን ሄደዋል። ልክ እኔ እንደ አብርሃም ይስሐቅን ወስዶ ለመሰዋት አልሳሳም አይደለ? እግዚአብሔር ትእዛዝ ነው የተቀበለው አይደለ? እሳቸውም ልክ እንደዛ ነው የሆኑት። በመሀል በቃ እዛው ልጃቸው ከሽምግልና አልፏል፣ በቃ በህግ እንዲሄድ አደረጉ። እና ከዛ በኋላ እዛ ቤት ቦታ ላይ ቤተክርስቲያን ለመስራት ተጀመረ። እጅግ በጣም አረጋዊ አባት ናቸው። ልጃቸው ላይ ፈረዱ። መጨረሻ ላይ ነገሮች ተስተካከሉ። ነገር ግን ይህን አክል ሳይረዱ ይህን አክል ዋጋ መክፈል የሚፈልጉ ሰዎች አሉ ለቤተ ክርስቲያን። እና ለነኚህ መድረስ እኔ እንጃ፣ እኔ በቃል መግለጽ አልችልም እግዚአብሔርን። እና እንደዚህ አይነት አባቶች አሉ ሰው ሊረዳ የሚፈልገው። እኛ በአቅራቢያችን ቤተክርስቲያን ስላለ አይደለም፣ ልጃቸውን አሳልፎ የሚሰጡ አሉ ልጃቸውን። ከዛ እሱም አሁን ነገሮች ተስተካክለዋል፣ ወደፊት እዛ ቤተክርስቲያን ሰርተን እናስመርቃለን። ምንም ኦርቶዶክስ የለበት ቦታ ላይ ወደ 50 ሰው አለን አሁን ላይ። እና መስራት ከቻልን ብዙ ነገሮች ማስተካከል ይቻላል። ይሄንን ሰው እንዲረዳ ፈልጋለሁ። እና በመጀመሪያ ማመስገን የምፈልገው እግዚአብሔርን ነው። ከእግዚአብሔር በታች ደግሞ ሁሉንም ዘርዝሬ አልችልም፣ ሁሉንም ዘርዝሬ አልችልም። በየፕላትፎርሙ ያላችሁ ሰዎች፣ ፕሮግራሚን ያገዛችሁ፣ እንዲሁም ደግሞ ዩቲዩብ እንድጀምር ሰፖርት ያደረጋችሁኝ ሰዎች ብዙ ሰዎች አሉ፣ ብዙ ሰዎች እነሱን እጅግ በጣም ከልብ አመሰግናለሁ። ዛሬ ላይ እንድቆም ከእግዚአብሔር በታች የብዙ ሰዎች ጥረት አለበት። ሁሉንም በጣም ማመስገን እፈልጋለሁ። እግዚአብሔር ካለ ከዚህ በተሻለ ጠንክረን ሌሎችን ቤተክርስቲያኖችን አስመርቀን ማስመረቅ ብቻ ሳይሆን ፍሬ አፍርተን በዛ ቤተክርስቲያን ቋሚ ነገር አድርገን ለመገናኘት ያብቃን። በነገሮች ሁሉ ክብሩን መድኃኔዓለም ይስጥ። ዲያቆን አቤኔዘር በጣም ነው የማመሰግነው፣ ጥሬን አክብሮ ስለተገኘ ከልብ አመሰግናለሁ። ውድ ተመልካቾቻችን ከዲያቆን አቤኔዘር ጋር የነበረን ቆይታ ይህን ይመስላል። ዲያቆን አቤኔዘርን የት እናገኘዋለን፣ በምን አድራሻ እናገኘዋለን የምትሉ ካላችሁ ከስር ስልኩን እናስቀምጥላችኋለን። እንዲሁም ደግሞ በቲክቶክ ማግኘት የምትፈልጉ ደግሞ ዲያቆን አቤኔዘር ውብሸት፣ ዲያቆን አቤኔዘር ውብሸት ብላችሁ ሰርች ብታደርጉ ታገኙታላችሁ። እስካሁን ያወራናቸውን አገልግሎቶችን ሁሉ እዛ ላይ ታገኛላችሁ። በዛ መንገድ በመርዳት እኔ እጅግ አክባሪ ሆነ። ምክንያቱም ቤተክርስቲያን የሚረዱት በብዛት ከተማ ላይ ነው። አሁን ላይ ከተማ ነው የሆነ በቃ ካቴድራል ለመስራት ትላልቅ ቤተክርስቲያን ካቴድራሎችን ለመስራት ካልሆነ በስተቀር እንዲህ ገጠር ድረስ ሄዶ በገንዘብ እንዲረዱ አድርጎ እንዲሁም ደግሞ አገልጋይ የጎደለበት ቦታ ደግሞ ልብሰ ተክህኖን ለብሶ አገልግሎቱን ማገልገል በጣም ከባድ ነው። በዚህ ጊዜ በተለይ ደግሞ አዲስ አበባ ተወልዶ ላደገ ሰው እና እጅግ የማከብርህ ወንድሜ ነህ። አገልግሎትን እንደምደግፍ እንደማግዝህ በሀሳብ እንደማግዝህ እንደማከብረውም በተደጋጋሚ ያወሩተናል እና እናንተም ይህንን ወንድማችን እንድትረዱት እንድታግዙት በእግዚአብሔር ስም ጠይቃለሁ። አብረን ለነበረን ቆይታ ሁሉ
እግዚአብሔር ተመሰገነ ይሁን። በቀጣይ ደግሞ ከዚህ የተሻለ ስራዎች ሰርተው ዳግም በዚህ ሚዲያ ላይ መጥቶ ሐሳቡን የሚገልጽ ይሆናል። ለዛሬ ለነበረን ቆይታ ሁሉ ከልብ አመሰግናለሁ። እንግዲህ ላይክልን ወደ ተመልካቾቻችን የመንክር ሚዲያ ቤተሰቦቻችን ይሄን መልእክት ይወደዳችሁ ይሄን ዝግጅት ይሄን ፕሮግራም ይወደዳችሁ መልእክቱን ሼር ወይንም ቪዲዮን ሼር በማድረግ ለብዙዎች አድርሱ። እንዲሁም ደግሞ አዲስ የመጣችሁ እንግዶች ካላችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ። ቪዲዮ ደግሞ ለብዙዎች እንዲደርስ ፕላትፎርሙ ስለሚፈቅደው ላይክ በተደረገ ቁጥር ለብዙዎች የማድረስ እድል ስለሚኖረው ቪዲዮውን ላይክ አድርጋችሁ ለብዙዎች እንዲደርስ አድርጉ። እኛንም ታግዛላችሁ። ሱም እስካሁን ለገለጻቸው ሐሳቦች በሙሉ ለሰዎች ጋር ተደራሽ ሆነው የተሻለ አገልግሎት እንዲያገለግል ያደርጋሉና ይሄን እንድታደርጉ እናሳስባለን። ስለነበረን ቆይታ ሁሉ እግዚአብሔር ይመስገን ይሁን። መልካም ቆይታ። ውድ የመንክር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን፣ ስብከተ ወንጌሎችን፣ አዳዲስ ዑነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን ለሰዎች ማጋራታችሁን አትተው። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት ሰብስክራይብ፣ ላይክ፣ ሼር በማድረግ ነው እና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጌያለሁ፣ እናንተም አድርጉ። መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ በተለያየ የሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር